So Ibsa, so content creator, digital creator being a Rosina Maso. NASA address project competition when I'm in the Baron. So the dollar cause you all and the mihon and the black market rate. Okay, Mr. Lurish. Anyway, and then the Xavier on a good lessaka sifali, but some blown so watching me. And then the Rasan expect mark, Unitan expect mark, logic expect mark, Yodal. Bichenya. Expect target. You might have read that. Will Islam attack you? But Xavier is not. Yeah. This no depression mode. And this no suicide mode. And this no, you know, bit so. But grab a bite. Because I thought he didn't know. Because word is what I know. But he has a problem. Deported. Exactly. Financial education. Kalila America's. You will lose. Period. Now that you're talking day to day life, but I'm tedious. Let me know. But more or less entertainment. Zone out. Man. Zone out. Man. The guy. That's why reality shows or this pop culture. ቸር ምናምን ቴክ ኦፍ የሚያደርጉት ምንም ሌላ ነገር እንድታስብ ስለማያደርጉ ሊያወራ ነበርን ስለ ዩቲዩብ ማኒ ኢን ዩቲዩብ እና ያው ኢትዮጵያ ዩቲዩብ እየተቸን ነበር እየጠ ማለት ያ ፎር ዘ ማኒ ኮሚሳራ ሰው አለ ላይክ ኮምፕሊትሊ ማለት ምንም ዩቲዩብ ቻናል ከፈተው በቃ ራሱን ለስተዳድርበት ነው ዳትስ ኢት ያ ኢትስ ናት ቱ ሰፖርት ኮሚኒቲውን ኦር ዩ ኦን ኮንተንት አይዲያስ ለነበሩ አይደለም ስለዚህ ሂ ዊል ሃየር ባንች ኦፍ አክተርስ ኖ አክተሮች ይቀጥራል ያ ስቶሪ ስክሪፕት ይጻፋል It's just because the most Tilik City Unich. Okay. And there is also this 13-year-old or 14-year-old 13? Kid. 13 Okay. Then what happened? Kaza su yale allo it's my kid anchi lij and yasregisku shini yalan. So adamu no it's not you it's your father yale. He's just a kid. This is the kid. Yeah, scriptu ndezi no. It's ridiculous scriptu gin. Indesu aynet but anything for views. And it works. Yeah. It works. It's not about not working, man. Awanum alagenyenyim anta. Ande men dalkuin taqalle. I think LinkedIn is afkutun probably pull out argiban bola desilenya mir yelkut mesele alchelam bizu gize view bizu gize view la magnet view aidellem point of view aidellem social media la view aidellem point of and indeed mimalzo view and million aginte sawna asseka kaza uchi baka menem impact atametam masaku impactu then okay mas for the moment that moment might be an impact then you can do more you can do better so you entertain that's right, like life impactful you know educationally you know min mitmenezro aynet impact no maro gefto all adellem le neger like kasaw hiyot sitemar inji entertainment bichas yon and neger miyastallaw ko lezano boalt yonal minim mitab min neger yellem layot that's why like simeta giziawi yon neger yonal and that's not what we want is sick anem memmar ay muslim otherwise it's going to be boalt hulum koy ge hulum neger astamari mon allebet no I'm not saying that yeah well አስቆም ቢያስተምር ጥሩ ነው ጥሩ ነው ግን እኔ የዌስተርን ሙቪ መጣላበት ምክንያት ያ ነው ገብቷል አይደለ አብዛኛው sex and kissing and everything no ታብም ነገር የለም ትንሽ ትምርት ልታገኝበት ይችላል I can learn a lot ሌላ ነገር ያረኩኝ enjoy ያረኩኝ at the same time you know what I mean ገብቷል አይደለ it's not about just entertainment you can do better you can watch something else podcast yayum but I'm enjoy yarako interested in kubetin neger lemin zari sele sex yayyo lemin ten rasen enten atelim sometimes how preach yayunum not only that testosterone yedechabrallo gebto alla bile neger like because not like naturally negerosh developed ndiyonu mareg inji environment tun lemin don't fix ndiyareg metarego gebto ani awon andandi I'm like for like lemayon neger le bizu info ndezi entertainment typical entertainment content ochina bizu selama lay betam bizu information overload yaregbiñina beqa unnecessary negerochin iyayew like I get anxious yone saat kaza astallañal mnam oko so ndezi anet moment och lay I think entertainment video bicha menoru it's a good thing I guess yeah aneko ahun iyalku yallot entertainment menoru ko metfo arabal no iyalku arallo በማልማማ ላስል ይችላል ቧልት እንዳይሆን ነው the whole content the whole point of the social media the whole point of the page whatever that is like tiktok page on youtube channel ለምን ቧልት ይሆናል ነው ገብቷል አይደል አሉ ፕላትፎርሞቹ ያንን ያበረታታ አይመስልም እንዳለ social mediaዎቹ creatorዎቹ ናቸው እንደዛ የሚያደርጉት really ይመስላል ፕላትፎርም አይደለም well አውሎ ዲድ ዩ ቴክ ዩ አንተ 50k ለመግባት tiktok ላይ አራት አመት ነው 3 አመት ከመናምን
September 2020. አይደለም ኖ ናን ኢትስ ላይክ አም ናት ሴይንግ ፎሎወርስ ነምበርስ ዶንት ማተር ዋት አም ሴይንግ ኢዝ ዩ ካን ብሪንግ ዘ ኢምፓክት ዳት አ ፔጅ ዊዝ ላይክ 3000 ምናምን ፎሎወር አይ ሚን 3000 ምናምን ፎሎወር ያላመጣውን በ1000 ፎሎወር ትሩ ኖ ዳትስ ዋይ አይ ሴድ ኢምፓክት ማተርስ ያ ያ ገነት ይገኝ መጣን ኦኬት ነው መሰለ ያ ህይወት ገንዘብ ዩ ኒድ ቱ ሃቭ እንትን ፍትኑር ብዙ ነገር እያደረግን አይደለም ላይፍን ኢንጆይ ማድረግ እንዳለብን ኢንጆይ አድቨንቸርስ እየሆነን አይደለም ኤንድ ማኒ ላይ ብቻ እናተኩር ከሆነ ምንድነው ያው ኮንተንታችን ማኒ ላይ ኦሪንትድ ከሆነ ኤግዛክትሊ ኮነ ኢትስ ናት ዘ ቤስት ቲንግ ምናምን ብለን የተነሳ ነው እና ሰምታይምስ ግን እያልኩ ያለሁት እኔ ማኒ ላይ ብቻ አተኩረ አዘ ቢዝነስ ካየኸው እና ያንን ስራ መስራት ኢዝ ፕሮፊታብል ለሚሰራው ሰው አውቆ ማለት እንደ ቢዝነስ አስቦት ለሚሰራው ሰው ምክንያቱም ዊ ካንት ሴይ ሁሉም ሰው ኢምፓክት መፍጠር ይችላል ወይም ኢምፓክት ያምጣ ብለህ ኤክስፔክት ማድረግ ትንሽ ቢከብድ ይመስለኛል ምክንያቱም በጣም ብዙ ሰው ነው ያለው እና ብዙ ሰው ደግሞ የተለያየ ኒድ አለው ለዛም ነው ማጆሪቲ ኦፍ ዘ ፒፕል ኢንፎርሜሽኑ ኢቭን ዶ ኢምፓክት የሚያመጣውን ነገር ብትሰራ የሚያዩት ሰዎች የሚፈልጉት የተወሰኑ ሰዎች ናቸው ለአብዛኛው ሰው ግን ዴይ ቱ ዴይ ላይፉ በጣም ቲዲየስ ስለሚሆንበት more or less entertainment zone out ማለት አዎ zone out ማድረግ ያ ነገር ነው that's why reality shows or this pop culture ምናምን take off የሚያደርጉት ምንም ሌላ ነገር እንድታስብ ስለማያደርጉ ነው i think ለዛ ይመስለኛል አብዛኛው ሰው yeah እንደዛም ሆኖ እኔ እኮ አሁን complete boiled ሲሆን ያንን እንደ impact ታየዋለ ማለት ነው አንተና እኔ አሁን እያወራ ያለሁት probably that might be an impact ግን social media page ይዘህ ስትወጣ creator ሆነ ስትወጣ just boiled 24/7 boiled ለማድረግ like no ስትወጣ ገብቷል አይደል ያው ኢምፓክቱን አመጣለ ብለ ነው ግን ሰው ላይ ያቺን ኢምፓክት መታመጣ for a moment value ሎ for a moment እንዳልኩ ነው for a moment አው ማለት for a moment ገብቷልላ እኔ በቃ maybe like የተለያየ ሰው ሐሳብ ሊሆን opinion ሊሆን ይችላል ወይ አው I want to do boiled 24/7 and I don't care anything but for me that's not what's good. That doesn't work basically I have to have something that's very substantial ሆነ like let's how delivered ሆኖ በጣም እንደዚህ አይነት conversationዎችን በደንብ create አድርጌ ስፈልክስ እየቀለድኩኝ ስፈልክስ serious እየሆንኩኝ ግን mostly like በደንብ የሰው ልብ ውስጥ የሚያርፍ ነገር clear ሆነ direct የሆነ communication ይመቸኛል እሱ ነው move የሚያረጋ አንተ in life በቃ let's agree to disagree on this no. it's not about not I personally think there should be like exclusively content that has no value and not purely entertainment አሁን እዛ መኖር የለበትም ብያለሁ አላልኩ አላልኩ ያልኩት creator ያ አያረካኝም ነው as an individual that's because gift you know of course yani gift እንግዲህ እንደዛ አይደለም I guess በጣም ቀልደኛ ሰው ልጅ ይሄ social media ላይ 24/7 ቀልደይ ካገየ probably ሌላ ሰው ይያለ አብላት person that I am now introduce yourself nanjam yeah oh to your audience it's been 8 minutes I'll get away so okay it's okay ያቺን አይታታለ ግጭ ያረ ጋውን ማዚ ጋር ቁጭ ብሎ እኮ ነው ይታያል ማረጋለብኝ እዛ ጋር ነው ምን ያለበት ያ ያ የሚያቃጩ ሰው አይሸወድ ማለት ነው የሚያያጩ ሰው በልቻቸዋለሁ ብዙ ነገራችሁን አቃለሁ ፕሮባብሊ ኢንተርቪው ነኝ ማረጋጩ ትላላ ኦኬ ደስ ይለናል ያ ሰውኔ ነኝ እኔ ነገ ኢንትሮዲስ ለማድረግ ምን ስሜን ነው አለት ያው ምን ታዲያ ኢብሳ ጣሰው ሲባል How would you introduce yourself? Yeah, I've said that so many. Google si direk mejemere imeto mundu. YouTube channel imnam. Okay. TikTok. So lama yakifu awun anta rasen astwaqu tibal mundu mitilo. Ibsa neñ. Tamari neñ. Weim sewich saratenya atal. Sewich lanta ndiyaqu mitfelgacho negeru. Yeah, okay. So Ibsa so content creator, digital creator being rasen masbo. Yeah, I bakal for this anten. Okay. So yalem benjamere shal. Digital creator ne bakal like. Chala. La text savvy. Yeah, I think aswa. Ndithu wede tikeba. Yeah, that's a very interesting question. But I'm just in middle school yallo like grade 7 and 8. Yeah, neberk middle school.
Bright Side International Academy ይባል አለም ገና ነበር አለም ገና ነበር አንደኛ ክፍል እስከ ስምንተኛ ክፍል እዛ ነበርኩኝና honestly አጀማመሪ በጣም ነው የሚያስቀው because you know በሳቱ በቃ ሶፍትዌር ኢንጂነሪንግዎች በጣም ላይክ you know ገንዘብ ይከፈላቸዋል ምናምንና አው ሶ ሞቲቭ ላይክ ሞቲቬትድ በዛ ኮንሰፕት ሳቆ ኢንጂነር ነበር ሶፍትዌር ኢንጂነር ለመጣለ ነው ምንም በቃ ዋው በቃ ሀብታም የመሆን ከልጅነት ጀምሮ ተጀመረብኝ ነበርኝ let's go በጣምና እኔ አሁንም ማለት በጣም ሪች እንደሞን አቃል I'm not there yet ግን ያ ሀፕን አረገ ገብቷል በሳቱ I was just like out of nowhere software engineering ካልሆንኩኝ በቃ ላይክ ነው 7ኛ 8ኛ ሆኜ በቃ ኢትዮጵያንም ይቀይር ሶፍትዌር ሰራለው ምናምን ምናምን በል ነበር 7ኛ 8ኛ ጓደኞቼ መጠየቅ ይችላልን ያስማቸው ወጥራት ያሳለፈኝ ታች እናስቀምጥላችኋለን ደውላችሁ ጠይቋቸው አሉ ጓደኞቼ ያቀኛል ባይሳይ 7ኛ እና 8ኛ ክፍል ትዝ ይላቸዋል እና መጥራት ይቻላል ወይስ እንዴት እና በካም እና ሀብታሙ ምናምን ትዝ ይላችሁ ከሆነ 7 እና 8 ባይሳይድ ስቲል አሉ አንዳንዶቹ ጋር እንገናኛለንና በቃ እንዲህ ስል ምናምን ኦያ ይሄንን አሁን ሶ ቢሰማ ይዝቀባል ምናምን ያሉበት ሞመንት ነበር ሶፍትዌር ኢንጂነሪንግ ወኝ ዝም ይኖ ለምን እንደምንም አላቀም just menu ነው ሞቲቬት ያደርገል ሌላ ምንም ቴክ ላይ ኢንትረስት ነው ምናምን አይደለም ምንም ነገር በቃ the idea of creating something and like just sounds cool on that level ነገር as a coding and like creating something and then በሳቱ እንደውም ስናስብ ነበር አስባለሁ እኔ window processor በቃ you know operating system create ባርግል ነበር ሰባተኛ እና ስምንተኛ ነኝ በቃ ሀብታም ሆናለሁ እንደ ቢል ጌትስ like that was the like purely that was the motivation that I had ያው you know አንዳንዴ ዝም ብለ ሞቲቬተር ተሆነና ከመረጥን ስቶ ወዲያ በላይፍ ላይ ከመረጥን ስቶ ነገሮች አይሆንም የሚል እምነት አለኝ ያው I think ስምንተኛ ክፍል ስገባ አንድ English በሳቱ ምን ነበር የሚባሉት ስለት ምርቱ spoken English አስተማሪ መጣና ሳይው he's like a tech savvy ሰው ነው በጣም ተመስገን ይባላል ስካውን አሁን የትምህርት ቤቱ አይቲ ማኔጀር ሆኗልና በሳቱ ግን ስፖክን ነበርና በሳቱ ያው ነው ያው በእንግሊሽ ገባኛ ጋር ማለት ነው ኮምፒውተር ሳይንስ ለማስተማር ነበር የመጣው ኮምፒውተር ሳይንስ እንደለውም በሳቱ አክቹሊ አይቲ ነበር የምንለው እሱ ለማስተማር መጥቶ ግን ሰው ኦሬዲ ስለነበረ እንግሊሽ ደሞ ስኪል ስለነበረው እሱ በቃ ሰው ቦታ ይለነበሱ በሱ ስራ ተብሎ በሱ ይገባበት ጊዜ ትዝ ይለኛል ኢማጂን በዛ ሰዓት እሱ ቦሌ አካባቢ ሲስኮ ነበር የሚማረው ከቦሌ ነው ፔንቴስቲንግ ማለት ነው ይማር ነበር ኖ የሚማረው እዚህ ነው ላይክ ጀስት የውቀቱም ዲፍረንስ ምንም ማይሆነው ቦታ እንደተቀመጠ ላሳየ ፈልጌ ነው እንጂ ዲስታንሱ ነው አይደለም ኤኒዌይ ሚኖረው ግን እዛው አለም ገና ነው አዎ ከቦሌ ቦሌ መጥቶ አለም ገና እየመጣ ያስተማረ መስሎኝ ያው ግን ነገር ነበር ግን ያ እንደዛ ያስተምር ነበርና ሲስኮ ምናምን በቃ ብዙ ነገር በቃ እኔ ላይክ ህይወት ላይ አንዳንድ የሚመጡ ሰዎች ዝም ብለ ስታወራ ብዙ ነገሮችን ተማራለና አይ ታክድ አ ሎት ዊዝ ሂም and we started like በቃ ብዙ ነገር ማምጣት ጀመረ ይነግረኛል በቃ ሶፍትዌር ኢንጂነሪንግ ኢንትረስት ነኝ በቃ እሱም ደስ ብሎ ብዙ ነገር ያሳየኛል በጣም ደስ ላይክ ኮዶችን እንዲ ፕሪንት አውት አድርጎ በጣም ላይክ ሲያጠና ምናምን ትዝ ይለኛል ምናምን ያስም ታፍል ይያለኝ ማለት ነው ብዙ ነገር ያሳየኝ ነበር ከዛ እሱ ናይቼ እኔ አጋጣሚ ሳይንስ ፌር ነበር ትብርት ቤት ውስጥ Because I was like, wait, Thomas knows how to code, right? So why not create something like that's going to be very impressive. So I came up with this idea of creating a digital library for the school. And then I was interested in the design. wait, it's not UML again. Yeah, the website design started like sketch, and everything. And then we started doing that, and I was like, wow, but I know I'm gonna code, you know. But and I draw, by the way, and the HTML class, like, but coding, like on the spot, app create, mark the very best, like, HTML head, I'm like. Like, what the heck do we do now? Like, at least create our... Is that what? Where is the app? Like, where is the button? Like... See, you have a simple display. You have a program for create our app. You have a customer who has a dark to see the camera. You have a IT customer who has a lot. Then, yeah, with a serious coding group. Then, so, I've done a lot of coding. So, I'm going to go to the site. And it's a bit of my... You know, like, you know, exposure, but I'm important. Not a lot. But, like, VS code, I'm going to go to the site. Right? Yeah.
no, I had this like andan internet cafe menamun yedkuñ indi command window menam sikeftal was I was like impressive but andi command argo now in the server but fashion on indi mono like literally in design and interest na brain deep down like amstenyak film menamun yallo malat no migerme neger amsedest yallo virus flash sinorbiñ internet cafe ji menon elallo command line kefto yenu neger yaregal bekka like virus kafa menamrena like wow bekka so betam impressive na berlenina you know like abeka andande you know I think kadem purely yegenzeb gudai hona alku hinji deep down gen ya neger developed yihona bwala lay yegenzeb masloin begenzeb motivated yonku yemeselign inji deep down gen passion town and the burn yaregnyal malatno gabto alla decoding and like creating something gudai it's like most in the yeah deliverable I think we call that passion enna so although I think the first motivation but I'm sawarabet yenebero moment ያስለ ነበር በዛ ጊዜ ግን ገንዘብን ፎከስ አድርጌ ሳውራ ቢሆንም የነበረው ዲፕ ዳውን ግን ፓሽን ወግን ነበረኝ ነው እና ኤኒዌይ ዲጂታል ላይብረሪን ክሬት ማድረግ ጀመርን ከዛ በኋላ በጣም በቃ ክሬት አደረግ ነው በቃ ላይክ ብዙ ነገር ያው ዲዚለኛል ቻሌንጆች ነበር ዩቲሊቲውን መጻሕፍት ወደ ዲጂታል ወቀ ወደ ዲጂታል ለመቀየር መናምን የነበረው ሲቹዌሽን ዊ ሃድ ቱ ጉግል ቱ ፋይንድ ዘ ኦንላይን ቨርዥን ኦፍ ዘ ቡክስ ከዛ በኋላ እሱን the online version of the book with a website would mark demo but I'm aza hone and because like we couldn't find them online so linkochin so basically the idea that we came up at the time was like to just use like hyperlink just like with link yeah I don't know what is that መጻፍቶቹን ደሞ አላገኘም so ምን አረገ እኔ ከትብርቴቱ ከወጣሁኝ በኋላ by the way ስራውን ቀጥሎት እሱ ከ9ኛ ክፍል ሌላ ቦታ እንዴት እንደልኩኝ እናገራለሁ ግን እዛ እጂ ስመለስ ትርቲት በጣም ስቲል ቪዚት አደርጋለሁ ትርቲቱን እየሄድኩኝና አፕ ዲጂታላይዝ ለማድረግ ኦሬዲ ኮንትራክቶስ ዶት ተመስገለ ትርቲቱ አስተማሪው ማነው በሳቱ የነበረው ትርቲቱ ውስጥ አፕላይድ ሆነ ያ ዲጂታል ላይብረሪው ኢንስቶልድ ሆነ ኮምፒውተሮቹ ላይ ምናምን ምናምን እና ስካብ ሬዙሜ ላይ ያለ እሱ ፕሮጀክት ባይ ዘ ዌይ እና አሁን አውጣዋለሁ ሌላ ተሻለ ፕሮጀክት መጥቷል ኤኒዌይ ዲፕሎይ ላይክ ዲፕሎይ አልኩኝ ኢንስቶልድ ሆነ ምናምን ማለት ነውና but I'm interesting number and ya neger endeza ka hone bohala ani I was like wow the idea that I came up with installed on ayot imagine the feeling samarwoch metekem si jemru na ma ma jemerkuñ keza beza menged yemejemaraw exposure wede take metta ya liqom alchalem setenyem mettawñ science fair metta herkuñ like አሁን ዴቨሎፕ ማድረግ ጀመርኩ አሁን ከሱ ጋር ዴቨሎፕ አሁን ማልጀመርኩም በራሴ ዴቨሎፕ ማድረግ ከሱ ጋር አይዲያዎችን በጣም አመጣለሁ ብዙ ኮሜንቶችን መስጠት ይችላልው ግን አክቹዋል ኮድ ገብተው እንት ማለት ሌት ነው ጀመርኩ በምን ደበር ኮድ ያረጋችሁ የነበረ በዛ ሰዓት እንዳልኩ በጃቫ ተዚለኛ ያለ SQL በጣም ሲኩስ ዳታቤዝ በጣም ሲጠቀም ስለነበረ SQL ሲጠቀም PHP ሲጠቀም ስለነበረ JavaScript because like it's a page so yeah. JavaScript ግን Java በቃ ሲያዘገው ተዚለኛ ያለ Java ራሱና በጣም ሲበሳጭ so basically ሁለተኛ ላይ ደግሞ የሰራነው ፕሮጀክት ምን ነበረ intellectual schools ያ ministry አሪፍ ጥይ ስለነበረኝ ወደ intellectual schools ኢትዮ ቱርክሽ የሚባል ትርቲ ሰብታችሁ መቆና ዳቁ ሆነ ወይ intellectual schools ሆናል አሁን ደግሞ እሱ ተቀይሮ ማሪፍ international schools ሆናል ከበሳቱ ታውቂ ትርቲስ ነበርና ወለዛ ስኮላርሺፕ አግኝቼ በዛ ያልኩኝ ባይ ዘ ወይ ነ አንደኛ ስኮላር ሎካል ነው ወይስ ውጭ ሀገር ያለው ትምህርት አይ ዚያ ሀገር ነውና ያው ዲስካውንት ምናምን አግኝቼ ማን ያው ኢንተርናሽናል ስኩል ነው ኢንተርናሽናል ያ ኦ የቱርኮች ትምህርት ቤት ነው እዛ ገባሁኝ ቤዚክሊ ምንድነው አፕን ያደረገው ያው እኔ ከአንደኛ እስከ 8ኛ ክፍል 8 አመት አይደለ 5ቱን አመት በስኮላርሺፕ ነው ተማርኩት ኦኬ ያው እዛው ከአንደኛ እስከ 5ኛ ክፍል አዎ ከአንደኛ እስከ 8ኛ ክፍል አምስቱን አመት በስኮላርሺፕ ነው ተማርኩት አልከፈልኩም አንዛ ትብርት ቤት ኦኬ ያው ነፃ ያው just out like ጥሩጤት ስታብጣ ነው just እዛ ትብርት እንድትቀርላቸው ነፃ ይሰጡሃል to just to keep you so እስከ 8 እዛ ሆነ ከዛ ከ8 በኋላ ሚኒስትሪ አሪፍ ትስ ነበር 100 ነበር ያመጣሁት በሰዓቱ ሚኒስትሪ 100 100 100 ይመጣ 100.0 የምር ነው መጣ ያው ላሳያውን አጥቼ ስለላይክ percentile 100 ነበር 99.9 ነው ኖ ያ percentile 100 ላይክ ትራንስክሪፕሽን ማን ነው average the report average was like 90 98 damn no I'm sorry it was actually 94 no 92 restchalo it's been a while yeah 98 in a problem percentile ግን ብቻ ግን 90 በላይ ነው 92 ነው ያ it was 92 I think yeah so average and design a better ያ ተዚለኛል እንደዛም ተቼ ግብቻ ወደ ኢንተርናሽናል ክፍል ገባሁኝ ማለት ነው
እዛ ስገባ በጣም በቃ it's so fancy the smart board ነው የምንጠቀመው እና ምናምን smart board አ what is that smart board ማለት በlight pane like smart pane ያው i think turk ነው የምትጠቀመው some technology probably so that's how we do it like best slide but everything like a press screen number but tomorrow like it was not like whiteboard or let's go but it works right yeah it works yeah, yeah. nerve shit anyway እንደዛ ሆነ በዋይ ስማርት ቦርድ ነበር የምንጠቀመውና ላይት ፔን ማን ነው ስማርት ፔን እንዳልኩ በሱ ቴክኖሎጂ የመጀመሪያ ኤክስፖዠር ያገኘሁት እዛ ነበርና ወሶ ኢንትረስቲንግ ሌላው ቢቀር ይህን ኤክስፖዠር ማግኘቴን በጣም አም ሶ ግሬትፉል ትምህርቱ አሪፍ ነው ለማለት ትምህርቱ አስተማሪዎች በጣም ጥሩዎች ናቸው ግን ተማሪው ያን ያህል ኢንትረስት ስላልነበረው በትምህርቱ ላይ ያው አሚን ሁሉም ሰው ስኮላርሺፕ አግኝቶ አይደለም የሚገባው እዛ ትምህርት ቤት ነው በአመት 200,000 የሚከፈልበት አይ ሲ ያ እና ብዙ ያው ገንዘብ አለኝ ብሎ ስለሚያምን ትምህርት ላይ ብዙ ኢንትረስት የለው በጣም ያ ደግሞ አስተማሪን ዲስከሬጅ ያደርጋል በጣም ለማስተማር ተማሪዎቹን በቃ ለመማር የሚፈልገውን ተማሪ ዲስከሬጅ ያደርጋል ገብቷል አይደለ አስተማሪው ደግሞ ተማሪው ኢንትረስት ከሌለው ለማስተማር ምንም ፍላጎት አይኖርም ማለት ለተቀባይ ከሌለ ተማሪ ያለበት ማስተማር ያለውና so that's what happened እንደጠበቁት አልሆነም ማለት ወይ ከትምህርት አንፃር እንደጠበቁት አልሆነም ሌላ ነገር ግን የሚገርም ነበር ላይክ ዩ ኖ አይ ሶ አስተማሪዎቹ እንትን አልነበሩም ነው ላይክ አሞታቹ ፈሷል ተዳክመዋል በቃ ተማሪው አይማርም ይያለ በቃ በጣም ያስክ ሲቹዌሽን ነበር ስለ ላይክ አንድ ወርክሺት ተሰጥቶ እሱን ገልብጠህ አምጥተህ ተማሪው አይሰራም ቁጥያቀን ገልብጠህ ፈተናው ላይ አምጥተህ ተማሪው አይሰራምና በጣም ላይክ ስለ አንድ ነገር ካልፈለከውኩ በግድ ሲሆን ምንም ብታረግ ምንም ነው ገብቷል አይደለ ለምን አንድ ሲደመራ እንዳትልም ካልፈለክ ያቅለሸለሻል መጻፍ ሁለት ብሎ ገብቷል አይደለ አሁን አራት ሆኗል ስትፈልግ ደግሞ ማለት ዩ ኖ ላይክ አራት ነው ብለህ ክራክር ደግሞ ትችላለህ ላይክ ኢንተረስቱ ሲኖር ማለት ነው ኦኬ ማስ ላይ እንደስተውን anyway it's all about wanting to do something and having the passion and interest. So out the 9 and 10 za tamarkun intellectual schools. Then what happened? The Turkish. What happened? It's very interesting. Yeah, Xavier and Dani negarochin siamachach betam miraculous bona way no miamachachona. Agatami ne gorbet neberinyna. Melan Mohammed emibal on Microsoft no yello. Kosago gorbet neberen za alam ganana. Takamten ምን ተቀምጠን እላለሁ እንዴ ብዙ ተቀምጠን ስላወራን መቀመጣችን ነው የመጣብኝ ኤኒዌይ አንዴ ወደዛ እየሄድኩኝ አባቱ አንድ ትምህርት ቤት መሆናችን አውቀው አገናኘን አተዋወቀን ምናምን አንድ ላይ መጀመሪያ ትምህርት ቤት ማለት ነው እሱ 11 እኔ 9 እያለሁ ይንተዋወቅ ነው ላይክ መጀመሪያ እዛ ትምህርት ቤት ስገባ ማለት ነው ያው ቤስት ፍሬንድ ሆነን እስካሁን አንድ ላይ ብዙ ስራ እንሰራለን እና በጣም በቃ ገረመኝ ላይክ ብዙ ጊዜ አንድ ላይ ስንሄድ ብዙ ነገር ማውራት ጀመርን በቃ ኮሌጅ አፕሊኬሽን ስኮላርሺፕስ ምናምን በጣም ብዙ ኮኔክሽን ያለው ተማስት ሰው ነው ከባድ ሰው ነው ማለት ከባራክ ኦባማ ምናምን አፕሪሺየሽን ሌተር ያለው ሰው ነው ምናምን ያ ቢኮዝ ትዊተር ላይ ምናምን ዶታግ ያረገው ፖስት ያደርግ ነበር እና አቺቭመንቶቹን አይቶ ከዋይት ሃውስ ደብዳቤ ላከለት ምናምን እና ሂ እዛ ደረጃ መድረስ ችሎ ነበር እና አስበው ከእንደዚህ አይነት ሰው ጋር ሆነ inspired alam hon achilim yeah you know the only thing that was there was just inspiration but am nasabacho asabach crazy neberu silicon valley million series taqutallachu yeah we watched that and that was the first series that I watched really yemejemra series cuz baka ya no yecherreskut malatno na yecherreskut sayon unetel menager like ska kagmash bela hedkut bilen oh I think cherishwallo I don't remember again but it was like so and the interest is in orina with the and the guardian deal when where the focus is the energy flows right yeah like that's what happened you know it's like software engineering it's like computer science and coding all this with friends and everything that was like still I mean it dis lenebere yanne be passion na yot and I was like wow one day I'll be like this manam milo neger metan yanne was motivated on let's create something you know since yanyala da ብቻ ያ በነሱ ላይክ እና ብሩክ የሚባል ሌላ ጓደኛ ነበረኝ ከሱ ጋር በቃ ብዙ ስራዎችን ሰርተናል ኤኒዌይ ዘ ትርቴት ጋባውን 9 እና 10 ማለት አሁን ከዚህ በኋላ ምን ነገር ነገሮች ኢትዮጵያ ውስጥ እንደ ትርቴት አለ እንደ የሚያስብል ነገር ነው ባይ ዘ ዌይ አሁን ከናሳ አድረስ ፕሮጀክት ኮምፒቲሽን ምናምን ነበረን ከዚህ ተሳትፈን ከዚህ ፕሮጀክቶቹን ሰርተን ማለት ነው ወደዛ ይመሄድ ኤኒዌይ ከዛ ፊት ግን ያው እንዳልኩ ኮሌጅ አፕሊኬሽን ምናምን ሱ አፕላይ ስለሚያደርግ 11ኛ ክፍል ሆኖ
ስለ ኮሌጅ አፕሊኬሽን ብዙ ነገር አቃል ያው ሳውዲ ነበር የኢትዮጵያ ትምህርት ቤት ነበር እዛ የነበረው ወደዚህ ነው ሙቪ ያደረገው ከዛ በኋላ ብዙ ነገሮችን ይነግረኛል እኔ በቃ ብዙ ነገሮችን ሁሉ እየጠየቅኩት ጧት እስከ ማታ ጥያቄዎችን እየጠየቅኩት ምናምን ነገር ብዙ ነገር ከሱ ተማርኩኝ ነው ማለትና በጣም ላይክ ስለ ኮሌጅ አፕሊኬሽን እኔ በቃ 9 እና በተለይ 9 ብዙ ነገር ነው ቀጨርሻለሁ እንዴት አፕላይ እንደምታደርገው ወጭ አስረኛ ክፍል ስንገባ ኦሬዲ ሶ 12 አይደለ ሂዝ አፕላይ ጀመረ ነው አፕላይ ያደረገ ነው ሶ አይ ኒው እንዴት በቃ ኤቭሪቲንግ ጨርሻለሁ እኔ በቃ ከሱ ጋር ውድቀቱን ፌለሩን ሰክሰሱን ኤቭሪቲንግ አውቅ ነበረ ኤቭሪቲንግ ማለት ነው ላይክ በጣም ነው የሚገርመው ማለት በዛ እውቀት ነው እንግዲህ ወደ ቀጣይ ያሉትን ስቴፖች ነግራቸዋለሁ ግን በቃ ላይክ early decision early action regular action እና እነዚህ የሚባሉ ተርሞች አሉ ላይክ application rounds እነሱም በቃ everything ጠዋት እስከማታ አልሰ early decision 1 እና 2 ልዩነቱ ምንድን ነው እያልኩት ላይክ አንድ ሳምንት የፈጀብኝ ጊዜ አለ ልዩነቱን ለመረዳት ማለት ነው እና አሁን በአንድ ቀን ሰው እንዲረዳ ኤክስፔክት አደርጋለሁ ከአመት ፎሶ ነኝ ትላለህ ኦኬ ነው ግን ላይክ ያ ግን that happened early decision while decision to yalku beka you know like application round and date miasfeligu documentoch counselor letter recommendation letter essays your transcript how to submit how to upload common app how to use it how to add colleges how to choose colleges and what happened after you get waitlisted after you get rejected after you get accepted all these things I was like yayota nebere imagine the experience that you would have when you not just know about stuff but actually practically see on the exposure you know like it's just already apply yarekno you know everything so which I say on tortetus baka tawaris apply yarego everything kuch biya yallo like mindum yaregut common app login siyaregu sichenneku mindum yasichenekacho customer gas yaworo hullum tamari apply yarega neber eza tortetbet abzanyo college counselors neberen tortetbetu in neger encourage yadergalle no ya no international connectionoch alloacho tortetu like lelam bota branch allo manam lela hager ያው እንደዛ አፕን አረገ ከዛ የናሳ ፕሮጀክት ኮምፒቲሽን መጣ በሰዓቱ የነበረው ፕሮጀክት ምን ነበረ ምን መስራት ነበረ መሰለ ትዝ ይለኛል የመጀመሪያው ፕሮጀክት ኢዝ ላይክ ፒንግ ፖንግ እሱ ለተኛ ፕሮጀክት እንደያን ያ አፕራይት ፓይፕ የሚባል ፕሮጀክት አለ ምንድነው ፓይፑን እንዲህ ይቀመጣል አይደለ ሶ ያንን ፓይፕ እንዲህ ማቆም ህግ አለው እንዲህ ምን ማሽን ነው መሰረው ማለት ነው ሶ እንዲህ የሚያቆም ማሽን ለመስራት ህግ አለው ህጉ ምንድነው አንዴ ስዊቹን ኦን ታደርጋለህ ከዛ በኋላ ማሽኑ ራሱ ነው ያንን ነገር ማቆም ያለበት ምናምን ሁለተኛ በምን ሰዓት ሶ የውድድሩ ክራይቴሪያው ላይክ ከፓይፑ ምን ያድርቀት መሆን አለበት ማሽኑ ምናምን የሚሉ ነገሮች አሉ ስለዚህ በሰዓት ምን ያህል ላይክ እንደዚህ ማድረግ አለበት የሚለው ነገር አለ ላይክ ሶ ዘ ፋስተስት ማሽን ቱ ዱ ዳት ዊል ቢ ዘ ዊነር ኦኬ ሶ we did the machine we designed it was mechanical more of and the other group did electrical serra ke ethiopia malet no thawda so timirt betu besatu interesting yone story nebere mindinno ke timirt betu awadadro ke timirt betu yashenefon nebere izo lemed yasabut men apna arege besatu yenya mechanical bihonem yenya betam serra ውድድሩ ላይ ሰልፍ ላይ ሆነ ነው የተወዳደረው የሚገርም ነገር ማለት ሶፊ አንድ ያብርታችሁት ሜካኒካል አንድ ምን ነበር ያደረግ ነው ሜካኒካሉ እንዴት መሰለ it was like kapaipu betach ikemetal kazi weight neger azagajten weightun sintelo kaza bit antro yanesawalla shuu bilo kuch ilal nice yeah that was design of berisara no the power button is yeah the power button is the weight and that dikku giti ta robot evoni lebet besaato genesu yezerun arduino tetakmo mnamun neberna that was like angulu ndalle ko dargo bak I was like, it was taking ages. Again, ashashalut, manamin, manamin. We got him, surprisingly, self-ful, like, yenya sarra, yenya sol sarra. Ah, tough. Hezza, imagine, turtitru mundi hiri fallego, yenya sunno. Kame jamara jamara wal. Hezza, manin lala, yenya waka. Eja ganyan, which is like, ashanifal, kazi wala, minin balu, wewe lewletu nam nero? Wewe nya nam nero? Wewe nya nam nero? Wewe lewletu nam nero? And leta chunto sarach? Leta machine hida. Okay. Yeah. Okay. Unfortunately, visa reject ተደረኩ. አውደ ቪዋን ቪዛ ከጓደኛዬ ጋር እንደዛ ሰርተን ቪዛ reject ተደረገን በመጀመሪያው ዙር. Why? ናሳ ጠርቷችሁ? ናሳ ጠርቷን. Why? ምን አይነት መናናቀ? Well, bank statements, travel experience. Oh, so it's B1 from Ethiopia. B1 visa ከኢትዮጵያ ወጣም ከባን ነው. አረባክ. Yeah.
ቢዮን ቪዛ ሲጀመር ኢትዮጵያ አሜሪካን ኤምባሲ ስቴር ማለት ነው። መጀመሪያ ነገር ይሄ ልጅ ስደተኛ ነው ብሎ ነው የሚጀምሩት። ሰው ምታሳመናቸው ከስደተኛ ወደ ስደተኛ አይደለም አለመሆን። እሱ ለማሳመን ደሞ ታልከባር ነው ከባር ነው። ኢማጂን ላይክ እንደዛ ነበር። አኔ ቪዛ ፍለጥ ያምሰራለሁ እዛ ምናም ማለት አለብ እዛ ምን ሰራለሁ ቀርጭ እዚህ ፈጣሪ አይደለሁ ይሄን ማሽን ሰርቻ እንዴ ማለት ነው። ወይ ማሽን ሰራው ለምን እንደሆነ ተታውቃለህ። አሁን ግን ማንም ምንም ፈልገው ሄደ እንደማትቀር ነው። እሱ ደሞ ዳነ እዚህ ማስያዣ ምናምን ዘጥቶ ደሞ ኢትዮጵያ ደሞ ኤምባሲ ይታወቃል። ሄደ ምን ነው ሄደ ተቀራለ። እኔ አንተ መቅረት ሐሳብ ነበር ሄደ ወይ ተፋ ነበር ወራ አልቀረም ምንም አልነበረኝም። ፒዮሊኒት በስራተ ዲዛይጅ ተምርቴ ተምሬና ምናምን ለመመለስ ነበር። አንተ ብዙ ሰው በቃ በመቅረት ስኬት ይመጣ መስሎስ ስለሱ ብዙ እናወራለን በኋላ ላይ ግን በጣም እይ ምን ተነው ወይ የኔ ነው ማለት ያው ይሄ ይሄ ነው የጀመርኩት። ያ የጀመርኩት ብቻ እኛ ከፈትን እሺ ጀመርኩት እና እሺ እና ያው ሶ ዝም ብላችሁ ብትወጉም እነሱ ላይ እነሱ ይዱ ለያኛው ቲም ለነገር እኮ ነው። ሶኛ ሪጀክት ተደረገና በጣም ልባችን ተሰበረ። በሰዓቱ ደግሞ በቃ ሚድ ተርም ፋይናል ማለት ነበር አባቴ ጋይደን በቃ ኢማጂን ላይ ካልተሳካም ብለከ ያው ለበጎ ነው ቢካዝ አባቴ ወጪ ከኛ ነበር ተዘለኛል። አባቴ ብድር ውስጥ አስገባው ነበር በሰዓቱ ወደ 100 ምናምን ሺህ ብር በዛ ሰዓት ወጪ ያቻላችሁ ወጪ በእኛ ነበር ወደ 1000 ዶላር ምናምን በእኛ ነው ቲኬት በእኛ ነው ያንተ ያሹፋሉ ታውቃለህ አወዳድሮ ጠርተው እዛ ድረስ ከነበረ ያ በቃ ያ ነበር ያ ቢዝነስ ዩ ኖ ትርቲቱ ቢዝነስ ነበር። ወይ ትርቲቱ ነው ያስከፍላችሁ? ትርቲቱ ያስከፍላል ማለት በዶላር ተቀበለ ማለት ላይክ ፒውር ቢዝነስ። ወይ ናሳ ይሰጠውን በጀት ለነሱ አም ጀስት ኪ ወይ ናሳ ሲጀመርኛ ይኸውልህ ኢንተርናሽናል ተወዳዳሪዎች በሰዓቱ እኮ ትንሽ ነበሩ። አዎ አብዛኛው እኮ ሎካል ነበር እዛ ሳን ፍራንሲስኮ ካልቴክ ነበር ባይዘ። አዎ እሺ ውድድሩ የነበረው ፓሰዲና ፕሮባብሊ ራይት ሶ ካሊ ሄጅ ነበርና ብቻ ዘብ ጎሚ ደስ ይለኝ ነበር። ብቻ ግን ያ ዳ ሃፕንድ ሄዱ እነሱ ሄዱ የተሳካላቸው ሄዱ ያው ገንዘብ ያላቸው ግን ያልሰሩ ኤድድ ብር በ100% ነው የምናገረው ላይክ እሺ እኛ ግን እውቀት ያለን ዳይ ሆነድ አልሄድንም። ያው ሄዱ ተሳካላቸው አሸነፉ ዘይዶ አው ማለት ማሽነፋ ፓርቲሲፔት አረኩ ቢዳም ምገርም ነገር ሁለቱም ማሽን እዛ ከሄደ በኋላ አልሰራም። ዳም የኛ ቀጣለ መሃል ላይ ተባለ አይ ቲንክ ሰራ ምናምን ብዙ ኮንፊዥን አለ። ያኛው ደግሞ ፓወር እዛ ቮልቴጅ ምናምን ምናምን አለመጣጠን አለ ብዙ ነገር እዛ ኮምፕሊኬሽን ፈጠረ ያው ሳይሳካ ቀረና ስለዚህ ኢትስ ኦል ፌር የዳንተ ሜዶ ካልሰራ ኢትስ ኦል ራይት ቴንክ ዩ ወይ ሁለት ሁለት ቲም ብቻ ነው የሰራው መዝናናት ብቻ ነበር የሚሆነው እንጂ ምን ነገር ሳንሰራ ነበር ምን ሁለት ቲም ብቻ ነበር የሰራው ሁለት ቲም ብቻ ነበር ከዚህ ተወዳድሮ አው እኮ ወይስ ሁለት ቲም ነው ሄደው ሁለት ቲም ነው ሄደው ኖ እኮ ሁለት ቲም ነው ሄደው ትምህርት ቤት ውስጥ ግን ሁለታችሁ ብቻ ናችሁ የሰራችሁት? አይ አይደለም ወይ ሌሎች ነበሩ ማሽኑን የሰሩት። እኔ በዋናነት ማነው እኔ ሚስተር ተስፋ የሚባል ፊዚክስ አስተማሪ ነበረ ሁለት ደግሞ ተማሪዎች ነበሩ ከኔ ጋር ሁለት ሴቶች ተማሪዎች ማለት ነው የሰሩት እሱን ማሽን በዋናነት እና ሌላ አንድ ሶስት አራት እንደዛ በቃ በዋናነት እንጂ ሌሎቹ ዝም ብሎ መጨረሻ ላይ ተጨምሩ ገንዘብ ስላላቸው ያው ኖ what I'm saying is ማሽን ስለሚችሉ የተሰራው ማሽን ከተ ሁሉ ትምህርት ቤት የናንተ መካኒካል ማሽን እና አንድ ኤሌክትሪክ ማሽን ብቻ ነው ወይስ ብዙ ከነዛ ውስጥ ያሸነፈው የናንተ ሁለታችሁ ብቻ ነው? ነው my question so basically አንተ ያልክ ያለው ከትምህርት ቤት ውስጥ ለውድድር የቀረበው ራሱ ሁለቱ ማሽን ብቻ ነበር። ኦኬ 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 ከሁለቱ አውራዱ አንዱ ለመምረጥ ነበር የነበረው። ያ ኦኬ ሶ ምን ሆነ ሄዱ ያው መጣ ሶ ቀጣይ ሄዱ ደግመን ነበር ማለት ነው። ሄዶ ተመለሱ አረ ያው ያላቸው ስለሆነ ምን ያርግላቸዋል። it's going to be so much fun. ኦኬ ብቻ ያ ነው ያለው ያው መስቀረውኮ ምክንያቱ ግልጽ ነው። አዎ አይ ለነሰሰሊ ብሩ ላይሆን ይችላል አንድ አንዴ ላይፍ ባንክ ብር ያላቸው በፈለጉት ሰዓት ሄዶ ነው የሚመለሱት። ማን ነው ፓይሬት ሆኖ የሚፈልገው? ፖሊስ ያመጣ ብዙ ነገር ነገር አለው ባይ ዘው ሆምለሶች አሉ ኢትዮጵያውያን እዛ እንት ተቀላ ያ ያ አይ ኖ ዳት ሶ ዩ ዶንት ዋንት ቢ ዳት አዎ ኦሬዲ አይ ብሩ ካለ ግን ኦሬዲ ላይፍ ስታይሉ የማይመች ከሆነ እዛ ይደም ብሩ አረ ቪዛ ይሰጣዋል ብሩ ካለ እነሱ ያጨቃጨቁም ሲጀምር ኮሱ ነው የሚለው በቃ ስቸስ አዎ ትችላለህ ዘምለንት ማለት ኤኒዌይስ አይ ጌስ yeah but man it's interesting ነበር ብቻ ነው so what happened ከዛ በኋላ ከተከለከላችሁ በኋላ ምን happened አረገ ከተከለከለም በኋላ ቀጣይ አመት ወከራችሁ አው ታውት ድክ ታውት ክራም ትሮም ጀምራ በጣም በቃ ሪሰርች እናደርግ ነው ምን ነበር ግን ከዛ በፊት አንድ በያመት ሌላ ውድድር ነበር
ኮምፒቲሽኑ በያመቱ ነው? አዎ ኦኬ በያመቱ ነው አዎ ስቲል አለ ኢንቨንሽን ቻሌንጅ ጄፒኤል ኢንቨንሽን ቻሌንጅ ብለ ጀት ፕሮፖልሽን ላቦራቶሪ የናስ ካልቴክ እሷ ኬንያ ነበረ ጎልደን ክላይሜት ኤንቫይሮንመንታል ፕሮጀክት ኦሊምፒያድ ይባላል ላይት አካዳሚ ነው የሚዘጋጀው ናይሮቢ እሱን ለመሳተፍ የሚገርም ነገር ወደ ተመስገን ሄድኩኝ አሁን የሆነ ሶ ቤዚካሊ ሀሳቡ ምንድነው ለኢንቫይሮንመንቱ የሚጠቅም ፕሮጀክት ማይ ቢ ላይክ በኬሚስትሪ ላይ ፎከስ ያደረገ በኢንቫይሮንመንት ኢንጂነሪንግ ላይ ሮቦቲክስ ላይ ኮዲንግ ላይ ምናምን በሱ በሱ ኤሪያ ለኢንቫይሮንመንት የሚሆን እንትን መስራት ማለት ነው ፕሮጀክት መስራት ሶ ወደ ተመስገን ሄድኩበት ምክንያት ተመስገን ባይዘ ምን ተመረጠቃለ ተመረቀት አቃለ ትምህርቱ አይ ቲንክ ኢንቫይሮንመንታል ኬሚስትሪ ነው ኬሚካል ኢንጂነሪንግ ብቻ ኬሚካል የሆነ ነገር ተዘረኝ ብዙ አለም ገና ይሄ ነው አርባ ምንጭ ዩኒቨርሲቲ ካልተሳሳትኩኝ እዛ ነበር ዲግሪውን የተማረው አይቲ ያስተምራል አይቲ በራሱ ነበር የተማረው ቻይና ሄዶ ነው ሶ ኢንቫይሮንመንታል ተመርቆ አይቲ ያስተምራል ስፖክን እንግሊሽም ያስተምራል ፕሪቲ ማች ያ ዲያም ያ እና ያ ኢትዮጵያ we used to have kind of karate cinema and አስተማሪ ነበር ሙዚቃ ስዕል ማት ሳይንስ ምንም ሁሉም ያስተምራ አንድ አስተማሪ ነበር አዎ ያ ስኪል they know like ምትማሩት ነገርም እኮ ኮምፕሊኬትድ አለ ያ አምስት ያክፍል ሳይንስ ለማስተማር ምን ስኪል ነው ነው you don't have to be a chemical engineer that is so true and now so what it was going to be so በሳቱ እሱ ፕሮጀክቱን ከዛ በፊት አንዳንዴ ለምን ምክንያት እንደሚነገር ፕሮጀክቱ እኮ ከዛ ፊት በሆነ ጉዳይ ዝም ብሎ ፕሮጀክቱ ነግሮኝ ነበር በኬሚካል ኢንጂነሪንግ ይሰራ ዝም ብዬ አይዲያውን ነገርኩት ከዛ ይወዝ ላይክ አይ ኬሚካል እንደተመርከሩ ታቃለ በዚህ ፕሮጀክት ላይ ሰርቼ ነበርኩ ብሎ ሶ ዘ ፕሮጀክት ዋዝ ቤዚካሊ ከፋብሪካ የሚወጡ ቆሻሻዎችን ዳይ አላቸው አይደለ ቀለም አላቸው ምናምን ዶስ ዌስት ፕሮዳክትስ ሶ ዋት ሂ ዲድ ዋዝ ባናና ፒል እሱን ተጠቅሞ ደርቆ ፈጭቶ ምናምን ሶ አብዞርብ ያደርጋል ያንን ዳይ ከውሃ ውስጥ የሙዝ ልጣጭ ያርቆ ያ ሶ ወት ውሃውን ክላሪፋይ ለማድረግ ማለት ነው ወደ ዌስት ከመሄዱ በፊት ገብቷል አይደለ ያው ለአካባቢ ገጽታ ለብዙ ነገር ትሪትመንት ዌስት ትሪትመንት ኤግዛክትሊ ዳስ ዋት ዴይ ዲድ ዳስ ዋት ሂ ዲድ ዘ ሪሰርች ዋዝ ኦን ዳት ሶ አይ ቤዚካሊ ላይክ ዲድ ዘ ሪሰርች እሱን ደግሜ መስራት ታርኩ ሰራሁት ቢካዝ ይቻላል ከዩኒቨርሲቲ ሰዎች ጋር መስራት ሰፖርት ማድረግ ማግኘት ይቻላል ነበር በሰዓቱ ተወዳዳሪዎቹ እንደዛ ነበር ሲሳተፉ የነበረው ውድድሩ ላይ ማለት ነውና so we could do that well we could go far actually but at some university ብዙ ነገር ማድረግ እንችል ነበር ግን ያው በሰዓቱ ያው already ያን ሪሰርች ስለነበረኝ i talked to him በጣም በቃ the best the project to the best you know አገኘሁት ማመጣው ላብ ውስጥ ምናምን አንዳንድ experimentsዎችን ሰራው ምናምን this was like ዘጠኝ ያክፍል banana peel ያው ማለት you know like accessone appreciate እንድታረገው ያለው resource በሰዓቱና በዛው ነገር እንዲ በስራት በቃ ቢከራም ተሰን በስራት እንዲ ያረኩኝ ለውጡን ያ ዮይ ምናምን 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 እና ከዛ record አድርጌ ብዙ ነገር በቃ the data like ተጠቀምኩት ምናምን ነገር እንዴት እንደሆነ ከዛ ሳምፕሎቹን ይዤ የባናና ፒሉና የቆሻሻውን ሳምፕል የቆሻሻውን ሳምፕል like die ያ ቆሻሻው ባራሲን ክሬት ያደረኩት I don't even remember what I did for what I used for the ቆሻሻው what did I use I don't remember you know ቀለም እንደጨመርኩበት ብቻ ለማስወገድ ስለሆነ ያ እንጃ ምን ተቀቡና ይሁን ብቻ አላቀም እንደዛ አረኩ እቲ ያ እንደዛ ብቻ ይጀርኩኝ ቆሻሻውን ስለሌላ ነገር መሰላ ያ ብቻ ሳምፕሉን ይጀርኩኝ ኬንያ ሄድን ከዛ ተወዳደርን በሰዓቱ በጣም ፕሬዘንት አድርገን ፕሮጀክታችንን ምናምን ናይሮቢ ላንድ ሳምንት ቆየን ናይሮቢ በጣም ታምር ከሀገርናት ወንከተማናት ጽዱናት ምናምን አይነት ነገር በሰዓቱ that was like የመጀመሪያ ካገር የጣውት ያኔ ነበር 2019 April 2019 okay so ለአንድ ሳምንት እዛ ቆየን we paid $500 ይሄን በራሳችሁ ነው? አዎ ምንድን ባይጠሯችሁ? ባይኮ ምንድን ነው ድግስ አዘጋጅተ ታንቀባር ነው? አዎ ማ ያው ከፍላችሁ ብሉ ይባላል? ቢዝነስ አታወራድሮ ስለ ቢዝነስ ነው what's the business ለደሱ አሸናፊው ያሸናፊው ውድድሩ ይከፍላል እኮ ለሬጅስተር ለማርክ ተከፍላል ላይት አካዳሚ ምግብ ምናምን ከዛው ነው የምንጠቀመው ገብቷላ ለትርቲቱ ይከፈላል ገብቷላ በደረጃ ቢዝነስ ነው ለትርቲቱ ሶ ያሸነፈው ሶስት ምንድነው ዶርም ነው ዘ ትርቲቱ ውስጥ ነበር ማን ነው ዶርም ሳይሆን ምግብ ከዛ ነበር ግን ዶርም ግን ሌላ ቦታ ነበር ያረፍነው ሌላ ሆቴል ነበር ያረፍነው አሸናፊው ምን ያገኛል ሶ እንደዛ ነበር አንደኛ አንድ ዊነር ነበር አንድ ዊነር አንድ ለብቻ እንዴት ነበር መሰለ ስሙን ተጠፋብኝ እንዴት እንደሚባል ግራንድ ዊነር ይባላል እሺ ደዛ ነገር ኦር ሳምቲንግ የዊነሮች አሸናፊ ያው ያሸናፊ ለብቻ ወደ ስንት በጣም ያስገረው $200 እና ያው ያ
ወርቅ ሜዳሊያ አይ ሚል ዘ ኤክስፖዥር ባይ ኢትሰልፍ ኢዝ አ ጉድ ቲንግ ያ ጉድ ቲንግ አይ ዋንት ቱ አፕሪሺየት ለማድረግ እንጂ ብዙ ጊዜ እኮ በዛ እድሜ ገንዘብ ምን ያደርግላል ነው ነገር እንደ አይነት ኤክስፖዥር ስለ አይ ገንዘብ ይሰጣችሁ ስቲል ግን ወጫችሁን ከቨር የሚያደርግ ቢሆን አት ሊስት ተማሪዎች ናችሁ ገባ እንደዛ ቢሆን ጥሩ ነው ያ ለዛ እንደዛ ቢሆን ጥሩ ነው ግን አልሆነ ምን ታረጋለህ ብቻ አልከስቸው ነው ቢካስ ግድ ያ ስለ ምንም ማድረግ አልችልም ያው በጸጋ ተቀበለን ወጣ ሶ የኔ ያው ከትምህርት ቤታችን ደግሞ ሲልቨር አገኘሁኝ እኔ ሲልቨር ሜዳል ነው ፓርቲሲፔት ስላደረክ ብቻ ደግሞ ዩ ዊል ቢ አዋርድድ አ ብሮንዝ ሜዳል ናይስ ሶ አውቶማቲካሊ ብሮንዝ ሜዳል አለ ስለተሳተፍክ የተወሰነ ሲልቨር ይኖራል ከዛ ጎልድ ነው የሚሆነው ኦኬ ሲልቨር ሜዳል አለ እስካሁን ቤት ይሄ ሁሉ ስታደርግ የነበረው ለስኮላርሺፕ አስበህ ነው ላይክ እኔ አሁን ለምሳሌ ባክ ኢን ሃይ ስኩል ያለው ከሆነ 10ኛ ክፍል ምናምን ልክ ተማሪዎች ደርሱ እንዳንተ እንዳልከው ወደ አንድ ወደ አታይና ምን ምንድነው የሚያስፈልገኝ ምን ምን አይነት ኤሲኤ ላይ ምን ብጽፍ ነው ፒስ አሁን ኤንቫይሮንመንታል ክለብ ፕሬዚዳንት ነበርኩ ለብጽፍ ቀሌ ለአሪፍ ነገር ነው ምናምን ስለዚህ ከ10ኛ ክፍል ጀምርና በቃ ተወጥራለ የዛ አግንትን ፕሬዚዳንት ለሞር ሳይንስ ፊሮች ላይ ለመሳተፍ አዝ ማች አስ ፖሲብል ሰርቲፊኬቶች ኬትም ቦታ በቃ ነው ሰርቲፊኬቲን ስጡኝና በጣም ወዝ ዳት አንተ ያንስታርክ በዛ ነበረ ወይስ ፒውርሊ አውት ኦፍ ኢንተርንት አንድ አይ ቲንክ ኢትስ ቦዝ ኢትስ ቦዝ ቢካዝ አኒ አይ ያ ኢትስ ሞር ኦፍ ላይክ ፕሮፋይሊን ቢልድ ለማድረግ አይ ሲ ገብቷል አይደለ ሞር ኦፍ ፕሮፋይሊን ቢልድ ለማድረግ ስለነበረ አይ ዋዝ ዱዊንግ አይ ዋዝ ጎይንግ ላይክ ኦል ኦቨር ላይክ going up and down like ethinyam neger malatno like you know lemagnet profiling build lemaregna beka lemasamen scholarship lemagnet ka 12 bohala yanen adreg nebere na so ya happen arega lallo besatu ya silver medal agenyen and I was so happy cuz you know silver agenyo you just asen feels like coach misama no e uch agar olympiad mena math olympiad sama no misama inji bezia ga deraja ke etopia onye ndia neger agenyallo bi besu afs malasabku nebere and that happened well xavier misken በአለፈ ያ ከዛ በኋላ ፕሮፋይል ቢልድ አደረኩት በዛ አት ዘ ሴም ታይም ኢንትረስትድ ነበርኩኝ ስሰራው እኔ ለምን እንደሆነ ብዙ ነገር ላይ ፓሽኔት ሆኜ መስራት በጣም እችላለሁ ላይክ በጣም አሁን ስምም ብለ የሆነ ቶፒክ ብታነሳ ብዙ ፐርስፔክቲቭዎችን ልሰጥ እችላለሁ በዛ ነገርና በጣም አይ እሱ ነገር በጣም ነው የሚገርመኝ እኔ እንደ እግዚአብሔር በረከተም ነው የማይሆነ ስለሆነ ነገር ምክንያቱም አሁን ባለፈው ከባንክ ያ አባቴ ባንክ ማኔጀር ነው ከባንክ የዌስት የኮኦፐሬቲቭ ባንክ of Oromia ye western district manager ugar abati bayze cooperative bank of Oromia masrach balaksion no na yaw yezaws so chine agna beza taganayinten bizu neger sinawara ani rasu garremeñ bizu perspektivochin iyawrawñ yone bank seratye no zaws tione bota yasku no meslo like sil dollar kezi bwala ndet endemi hon ndet wede black market rate okay e mister lewis algen ndeza ndeza wedeza wedeza ndet eventually ndemi qeyer menamen menamen ayet neger lemin yetesarra ndon awon inflationu so bizu ayaqem lemin mengist hon bro no like bizu neger iyarge yallo genzeb wejji sironis yifelg yawdawal sifelg imelsewal leza no yebet wagawun like couple of months ago 15 million menamen neber andan betoch awon 10 million menamen no na like ihon in control no genzeb menamen so alawqem inji በጁስት አስገብቷል መንግስት ገንዘብን because ያውላ ገንዘብ ሲገለባበት የነበረው ምናምን it's for that money under his control ነው መንግስት አንዝም ብሎ ሰው እንጫጫል ምንም ማድረግ አትችልም አታስረዳው his control who is he oh well the government well okay. I should have said it I guess ሳትፈጥለ መንጓት በጣም እየሮጣችሁ ነው በተለያየ አቅጣጫ no የምን ሳት ነው this is bro አይ እንደተማረ ሰው ስታስብ ምንም በቃ that's the case በቃ ማለት if you really want to be honest with the government go for it well yeah minimal no yanen yaderegaw under his control yaderegaw menganzeb leza no na sifelg yilekaw sifelg yemelsewal gebtwala just economy beju no beka mengist minim sewal gebaw me endemo tasreddaw result ne yat sifelg lela kal yaw sinuro odinna bezist e bank involvement mindinno yesa bezist e bank involvement yasum bzu men lenegra alchilim awon because mr leon chilal lenegar like you know it's sele oh well yani yal entera mister allem undetlem naga sele bank involvement dollar related everything dollar bezab ba bank bekul ande yemetaw everything demo ba dollar no export import ba dollar no gebtwal arele so bankoch ezius men yaregallu like all lemsale dollarun rate black with a black market rate biyametut 100 sijemer yewch investoroch wede zagalem gbat yenya genze betam devalue mon allebet yen takallalle because dollar ስለሆነ ዋጋ እንዲጨምርላቸው ያው ዲያስፖራም ጥሩ ነው የሚሆነው not including me ይጥላል ዲያስፖራ ነው yeah no I don't think I am I'm just a poor international student
okay let's not lose our track na limelsa andi yeah yeah so machine will apply adergay wotaho oh your friend wotta by the way so tech field can they apply again yeah so kaza yaw nasa indegna tawadaren su lela tarik no nizlelo gin yaw nasa yan indegna tawadaren bazaw 10ya field la nasa tawadaren ቪዛ ምናምን መከፈላቃታይ ምናምን እንደገና ልገባ ኮኔ እኮ በጣም መጥፎ ሰው ሰከንድ ታይም ማለት ሰከንድ ታይም ለወከር በየ ያው እግዚአብሔር መንገዱን ዘጋጋው እንኳን ዘጋው ላይክ ለበጎ ነው የሚባለው ነገር ሁሉ ያ ነውና ላይክ ለምን መሰለ በሰዓቱ በሳካል ይኖሩ 100 ምናምን ሺህ ብር ፎር ናቲንግ ቢካዝ ኢቨንቹአሊ ሰርቲፊኬቱን አገኘው አይ ኢሜል ዘ ጋይ ዘ ኦርጋናይዘር ኦፍ ዘ ከጎደኛ ጋር ነን ዊ እንደዛ እንደተገርግለን በቪዛ ምክንያት መጣ ስለቻለም ሶ ፕሮጀክቱ ላይ ግን ተሳትፈናል ሶ ከከፈሉት ኩል ሰርቲፊኬቱን አገኘን ናይስ ሶ ለበጎ ነው ማለት ነው ገብቷል አይደለ ሶ አሁን ሰርቲፊኬቱ አለ የካናሳ የፓርቲሲፔት አርገን ተቀብለናል ሰርን የሚባልም ተወዳደር ነበር ከጓደኛዬ ጋር ሞርፍ ሱን የሰራው ሪሰርቹን በሰዓቱ ላይክ ሰርን ታቋል አይደለ ሰርን አክሰለሬተር አክሰለሬተር ዘ ናት አንቲ ማተር ና ማተር ሶ ቤዚክሊ ምን ያደርጋል አንቲ ማተርን ተጠቅመን ኤሌክትሮማግኔቲዝምን ፕሩቭ ማድረግ ነው ተጠቅመን ሶ ቤዚክሊ ላይክ ኦርቢታል አይደለ ኤሌክትሮ ላይክ ኒውትሮን ነው ኒውትሮን አለ ፕሮቶን አለ ኤሌክትሮን አለ ሶ ቤዚክሊ ኤሌክትሮኑ እዛ ጋር የኤሌክትሮማግኔቲዝም ኢንፌክት ክሬት የሚያደርገው እዚህ ቢካዝ ኦርቢቱ ላይ ስላለ ነው ወይስ ኔጌቲቭሊ ቻርጅድ ስለሆነ ነው የሚለውን ነው ሪሰርች እየሰራ ነው በሰዓቱ እና በሰዓቱ ያው አንቲ ማተር ሲሆን ፖዚትሮን እና ምን ነበር ሌላኛው ፖዚትሮን ኤንድ ወይ ፖዚትሮን አለ ከዛ አንቲ ኤሌክትሮን አንቲ ኤሌክትሮን እና አንቲ ኒውትሮን ካልሳሳትኩ እንደዛ ያ አይ አልሳሳትኩ አንቲ ኤሌክትሮን አንቲ ኒውትሮን አለ አንቲ ማተር ማለት የማተር ተቃራኒ ማለት ነው ዳስ ላይክ አንድ ስንት ነበር ያለ 1 ግራም 1 የሆነ ግራም አንቲ ማተር በት ኤሌክትሮን ትሪሊየንስ ኦፍ ዶላርስ ነው የሚሸጠው እና ዳስ ጀስት ቫልዩ እና ያ ማተር ብቻ ያለ መስለኝ አንቲ ማተርም አለ አንቲ ኒውትሮን አንቲ ኤሌክትሮን አለ ከዛ ፖዚትሮን አለ አንቲ ኤሌክትሮን የምትለው ኤሌክትሮን ሆኖ ፖዚቲቭሊ ቻርጅድ ሲሆን ኦርቢቱ ላይ ከዛ አንቲ ኒውትሮን የምትለው ደግሞ አንቲ ፕሮቶን የምትለው ደግሞ ናት አንቲ ፕሮቶን positron i think ለሰሳት ይችላል ተርሞቹን has been a while ስለዛ ካጠናውኝ ግን positron ደግሞ electron ሆኖ negatively charged ለሰሳት ይችላል ግን እንደዛ ነበር ኮንሴፕቱ ግን the whole point of it is like electromagnetism እንዴት orbit ላይ ስላለ ነው ወይስ charged ስለሆነ ነው electromagnetism effect to የሚመጣው electromagnetic induction electromagnetism is probably that ያ ነበር በሰዓቱ ያው የሚገርመ ነገር አሸነፈን Africa we were like the only three teams top 30 used shortlisted የተደረግነው ማለት ነውና globally yeah globally እና cosmic pie detector አሸነፈን ማሽኑ እዚህ መጣ eventually ቲሸርት ማሸነፈን ነበር cosmic pie detector መጣ እኔ ሜላን ነው የሚባለው ሜላን ማለት ነው ግራብ ዘተራልዳ ሜላን and ዩሚ ባላለ በዋናነት ግን ሜላን ብዙ ነገር ኦርጋናይዝ ያደርገ ነበርው ሪሰርቹ ማይዲያም እሱ ነበር መጀመሪያ ላይ በዛ ተሳትፈን ያ ተገኘ ያ ሰርቲፊኬት መጣ and also certificate discern t-shirt ያ ቢዛ ተበስ በቃ cosmic pie detector መጣ ሁላ በሰዓቱ ነው cosmic pie detector መጣ ዴ ሮክ አክኖሎጅመንት ምናምን እንዲሰጡን በቃ you know science and technology ምናምን እንዲደላፍ ጓደኛዬ ባክተው ምን የሚያርጉት መሰለ ይሄንን ዝም ብሎ በቃ you know በቃ እንት እናመሳችላቸዋለን ነው እንጂ ቢሉት በሰዓቱ ነው ሶ ላይክ ዩ ኖ ትልቅ ነገር እኮ ነው ላይክ አፍሪካ ቶፕ 3 ሆነን ምናምን ምናምን ይሄን የመሰለ ማሽን አመጣንና ዶኔት እናርጋው አትሊስት ምናምን በራሳችን ሞከር ነው ብዙ ነገር እንዴ ነው ሰራው ማሽኑ ማሽኑ ምንድነው የሚያደርገው ላይክ እንትና አለ አይደለ ሬይ ምንድነው የሚባለው ጀስት ዲቴክት ማድረግ ነው እንትን ሬይ አው ለምሳሌ እንትን ነው የሚባለው ምንድነው የሚባለው ቢያሩ particle detect ነበር የሚያደርገው like i think probably ያ ማሽን በሌላ ቦታ አታገኘውም like detect ለማድረግ ያንን ray and particle ቆይ cosmic pie detector pie የሚባል ray አለ specifically pie ray yeah አወቀው just እኔም ልሳሳት ይችላል በጣም ቆይቻለሁ ከፊዚክስ አለም ከወጣውኛና ብዙ ነገር ልቀባጠር ይችላል እዚህ ጋር ግን like በሰዓቱ ያ ነው pie ray የሚባል አለ እሱን ዲቴክት የሚያደርግ ነው እሱን ዲቴክት አርክ ማለት ደግሞ ላይክ በሱ ውስጥ አሁን ለምሳሌ ፕሮባብሊ ካረሳውኝ እንትን ካላልኩኝ አሁን የእንትና አፈላልክ ታቃለ የፕሮቶን ዲስከቨር ሲደረግ
collide ያደረገው አይደል የነበረው gold deflection ን ያዩ ምናምን አለ ነበር በቃ ከዛ concept ጋር probably like support የሚያደርግ ለማሽን ነው like detect ለማድረግ ማለት ነውና so that collision like all the rays ይመጣ like አንዳንዱ ወደዚህ ይመጣ አንዳንዱ ደግሞ went through ምናምን ምናምን it was so interesting ያን እዚህ ለኛል video download አድርጊ ነበር ያንን concept ተረዳውትና ብቻ ያ science is interesting ያለፈ we want that ከዛ በኋላ የናሳውንም እንደዛ አለፈ yeah UWC came eventually what world colleges what came united world colleges okay በሰዓቱ ያ high school scholarshipochen ስስኩ በደንብ አስረዳhallo high school scholarshipochen እፈልግ ነበር እኔ በጣም so በጣም ስለምፈልግ high school scholarshipochen ምናምን እኔ ከድሮ ጀምሮ በቃ you know and አንዴ ዝም ብለ ማውራት ጥሩ ነው መሰለኝ የሆነ ቦታ የሆነ ሰው ኦ ሄ ልጅ ለካ ይሄን ይፈልጋል ብሎ ይነግርሃል ነው so ጓደኛውን ሜላን በቃ ሜላን everything በረከት የሆነ እግዚአብሔር ይባርክ brother like so እሱ አጋጣሚ ሆኖ ወመዘከር ታቆታላችሁ American Center so እዛ በጣም ይመላለስ ነበርና በሳቱ ቤዛ የምትባል ልጅ ቤዛ ማለት አሁን ላይ በሳቱ የጀርመኑ ብራንች ነበረች UWC ብራንች ማለት ስለሱ ነግራቸው ነው more so ወደ መታዚ ኢንፎርሴሽን ሰጠች በዩደብሊሲ ጉዳይ ላይ ማለት ነው ሰምቶስ ወመዘክር አዎ ወመዘክር ኢንፎርሴሽን ሰማና ዳኒ ነግረኛል ለኔ ሲነግረኝ እኔ ወይ ሶ ኦ አለ በጣም አሪፍ ናይስ በቃ በሳቱ ቀለል አርገል አሰበው ሄድን ጉግል ላይ ምናምን ግራግ ባንዲታ አፕላይ እንደብደረግ ራስ ማለት ነው በቃ ምንም ክሊየር ኢንፎርሜሽን የለም ሶ በሳቱ ግን የነበረው ማለት ነው ናሽናል ኮሚቴዎች አሉ በየሀገሩ ወደዛ ፕሮግራም ሰዎችን ከትምርት ከየሀገሩ ሰሌክት አድርገው ተማሪዎች መልምለው ወደዛ ፕሮግራም ወደ ተለያየ ሀገራት አሉ 18 ብራንቾች አሉት ላይክ አሜሪካ ማለ ካናዳ ዩሮፕ ውስጥ ላይክ ኔዘርላንድስ ዴንማርክ ማለ መሰለኝ ብዙ ቦታዎች ቻይና ሲንጋፖር ጃፓን አፍሪካ ውስጥም ኤስዋቲኒ ኮሌጆቹ ናቸው አዎ 2 ይር ፕሮግራም ባይ ዘ ዌይ ኢንተርናሽናል ባካሎሪያት ይባላል አይቢ ፕሮግራም ሶ ሁለት የሁለት አመት ፕሮግራም ነው እሱን ተሳተፈን well አረቀስ እንዴ መሳተፉስ ገባኝ ፕሮሰሱ ላይ ነኝ ገና አፕሊኬሽን ፕሮሰሱ ላይ እና ያው እንደዛ ስናየው ግራ ገባን ከዛ በሰዓቱ አንዳንዴ እኮ ነገር በቃ ይሳካል ሲል ደሞ ይሳካል ሲጣም እንደዛው ልክ ነው የሚጣመው ነገር ይሳካል ሲል ደሞ ፈልገው ነው የሚያገኘና እኔ እንደ ፍጥረታዊ ሰው እንደዚህ አለ ለምን ሞር ላይክ እግዚአብሔር ነው ይረዳኝ ነው ብሎ ገብቷል አይደለ ሰው በሰዓቱ ምንድነው የሆነው አፕላይ ማድረግ እኮ ተጀምራለኝ አራ በቃ የምሬን ነው ከዛ ማን ነው እንደዚህ አለ ኢማኑኤል የሚባል ልጅ ኢማኑኤል የሚባል ልጅ አፕላይ ያደረገ ነው አለ ኢማኑኤል ማለት ደግሞ የቤዛ ጓደኛ ነው ቤዛ ማን እንደሆነ ታውቃቸዋል አይደል ሶ እንደዛ እንደዛ መጣ ደውዬለት ምናምን አፕሊኬሽን ተጀመረ እንዴት አገኘው ምናምን ከዛ ወዲያው ኢንተርኔት ካፌ ገባን ጓደኛዬ ወዲያው አፕሊኬሽኑን ዳውንሎድ አደረገው ምናምን እኔ ኬት ራሱ ዳውንሎድ በምን ታምር ዳውንሎድ አደረገው ሰው አላውቅም ፌስቡክ ድረስ ሄዶ ፌስቡክ ፔጅ ላይ ሄዶ ምን ኤቭሪቲንግ ዳውንሎድ አድርጎ ጨርሶ ፎርሙን ሰጠኝ በሳቱ ኦፍላይን ነበር ምን ሞላው የመጨረሻ ኦፍላይን ፎርም መሙላት ያቆመው በእኛ ላይ ነው 2019 ዛ አካባቢ ነበረ አይደለ ያ ኮቪድ 2020 አይደለ የገባው ያ ኤግዛክትሊ ያ በዛ ጊዜ ነበርና 2019 አካባቢ በቃ ዩ ኖ ላይክ ዊ እንደዛ ማርክ ጀመረ አስረኛ ክፍል ያለው ማለት ነው ዲሴምበር ላይ በቃ ገባን ምናምን ኤቭሪቲንግ መስራት ጀመረ ምናምን ለከ ፎርሙ ሞላው ኤሴስ አፍኩኝ በቃ ዩ ኖ የዛፍኩት እሺ አሁን ባዮ አሌክስ አለ ስለበት አሁን ነበር የሚያስቀው በቃ እኔ ለበጣም ማፍርበት ኖ ማፈር ሳይሆን አላፍርበትም አይ ዩዝድ ለኛ ለሆነ ቃል ግን ማፈር ሳይሆን እድገትን አፕሪሼት አደርግበታል ለውጥ ይበታል ላይክ ነው በሰዓቱ ግን የጻፍኩት ላይክ አሁን ላይ ቶታሊ ማላምንባቸውን ነገሮች ነው የጻፍኩት ላይ ሁላችንም ማለት ያ እሱ ሁሉም ጋር ያለ ነው ለዛው ነው አይ ዩዝድ ዘ ሮንግ ወርድ ያልኩት ቶሎ ሶ ኤኒዌይ እንደዛ ሆነ ማለት ነው ገብቷል አይደለ ሶ አይ ሴን ጻፍኩኝ ሪቪው ማደርጉ ሰዎች ነበሩ በጣም ረዱኝ ሪቪው ለማድረግ ላይ ዴቦራ ትባላለች ዴቦራ አብርሃም በሚስተር አንዋር አህመድ በኩል ያገኘዋት አፕሪሺየት ዩ በጣም በሳቱ ኢንተሌክቹዋል ያለሁኝ ጥራቴ ነኝና አይቶ ሄዶ እንደዚህ ምታቅልጃለሽ ምናምን ብሎ ፈልጎ አገናኝቶኝ ኤሴን በቃ ያለምንም እንት ሪቪው አርግላለሁ ብላ ጥራታይ ሪቪው አደረጋልችልኝ ታቃለ ኤሴን ይሄ ነው አንዳንዴ እግዚአብሔር ነገሮችን ሊያሳካ ሲፈልግ ዝም ብሎ ነው ሰዎችን የሚሰጥህና ያንን ያየሁት በቃ ሳታስበው ነገሮች በቃ የተሳኩ ነው ዝም ብለ እንደ ድራማ ቁጭ ብሎ ነው የምታየው በቃ እንደዛ ሆነ ህይወቴ ላይ ማለት ነውና that happened I applied. I submitted. I went like social media. I said, UWC, I'm going to make a video.
አንድ በሳቱ ምንም በቃ ግራ ምንም ከአይኔ ውስጥ ማልገባ ምናምን በቃ የውጭ ሰዎች ምናምን በቃ ግራ ገባኝ አበሻ አንድ የለም ሪች አውት ያረኳቸው ሰዎች ራሱ አበሾች ሆነው like can you let me sleep peacefully አሉኝ አሉ በጣም በሚያሳዝነው ሁኔታ ማለት ነው እና like በሳቱ that happened but still no one is like ready to help like way busy ናቸው ወይስ ራሱ ትምርቱ ራሱ ያስጨንቃል ምናምን I understand because I'll feel better ነበር ያስጨንቃል ምናምን no one was there to help you I think yam no በኋላ ላይ ብዙ ነገሮች እንደጀመረ ያነሳሳኝና ከላይፍ ሲሆን ብዙ ነገር ወዘይ አሪፍ ነው motivation ከላይፍ ሲሆን ከኤክስፒሪየንስ ሲሆን ነገር serious ሆናልና ወደ ሶሻል ሚዲያ የገባሁት በዛ ምክንያት ነው በኋላ መጣበታለሁ ግን I applied no response no email ምናምን ውሸት fake ነው ማለት ነበር ምን ያህል ጊዜ probably fake ነው so what you applied at quick the only response that I got from the whole world of UWC was received thanks from the national committee kaza bemin yal gize no give back mi yaregu bemin yal gize no mi melisulle ekosun le negere no so apply rakutni december 2019 december 31st 2019 es kemecherasha waqat tebke nebra apply tizilenyal baka scan sa derg min amen art certificate uchi in every transcript 7 8 dress eje no ya wotta because arif tesena nebren kaza gize jemro okay beza sabseb be everything mollout baka like be pdf organizer betam በሳቱ አዶቢ አክሮባት የሚችል ልጅ ያው ፕሮቪዥን ዩ ኖ ጋርስ ፕሮቪዥን ላይክ አዶቢ አክሮባት የሚችል ልጅ ነበረ እሱ አህመድ ይባላል የዛ አይቲ ነው የሚሰራው ዛ ሳቱርቲ ኢንተሌክቹዋል ውስጥና ባይዘኛ ሞዴል ምናምን ስንፈታ ኢንተሌክቹዋል እንትን ምን ያህል የረቀቀ ትርቲት እንደሆነ ላስተምር በላሳይ ማለት በሪሶርስ እንትን ሞዴል ምናምን ስንፈተን የሞዴል የራሱ ትርቲቱ ሞዴል ማለት ነው እንዴ ነው መንቀባውና ማሽን አለ የሚያረ everything automatically charso derejam nawon auto yisetal yerasu yin miyarama imashin allo tortetu rasu malet no na emato mibal simtachu takallacho ethiopia mathematics olympiad draw no baka besa yanne todadre neber by the way yanne todadre neber ke middle school yallahun when i was in grade 6 into turkish metechi ethiopia mathematics olympiad tortetu nokiye todadre neber na besatu from around ከሶስት መቶ ምናምን ተማሪ 23ኛ ነበር የወጣሁት እዚህ ለኛል ማለት ነውዳ ታበቃ ማትስ ላይ ጎበዝ የሆኑ ፓሽን ስኪል ያላቸው በሰዓቱ ከትምህርት ቤቴ ኳሊፋይድ ሳሎን ቀርቼ በግሌን ተወዳደርኩት ባይ ዘ ወይ አረባክ በግሌ ተወዳድሬ ማለት ነው የትምህርት ቤቴ ኮሉት ደ በልጬ ተገኘው እግዚአብሔር ይመስገን ገዲያው ከትምህርት ቤቱ ደግሞ ከሄዱት ውስጥ አንደኛው ዘ ቤስት ውጤት ነው የተባለው 19ኛ የወጣው ነው ከዛ ነው ያለው 23ኛና እሱ ትምህርት ቤቱን ወክሎ ነው እኔ ግን በግሌ ተወዳደርኩት እግዚአብሔር ረዳኛው አይ ወይስ ያ እንደዛ ነበርና በሰዓቱ በጣም ኢንትረስቲንግ ነበር ከዛ በኋላ ወደ ቴድኩኝ አፕሊኬሽኑ ጋር ነበር አፕሊኬሽኑን ጋር ነበርኩኝ ግን መጀመሪያ ኢትዮቱርክሽን ያኔ እንደርኩኝና ማረሚያ ማሽኑም ናምላስ ለወራለ ነበር ስለ ኤማቶ ያወራሁት ባይ ዘ ወይ ቢካዝ ኤማቶ በቀኑ ተፈተነ ማለት ነው ወደ 1000 ምናምን ተማሪ በቀኑ ተፈተነ 4 ሰዓት ምናምን ጧት ላይ ያው 10 am ማለት ነው እዛ ምናምን ፈተናው ያልቀና ቀጥታ ወደ AU ብራንች እንመጣለን እዚህም የሚፈተኑ ተማሪዎች አሉ ለውድድሩ በዛው ቀን ታርሙ ያንድ ሺ ምናምን ተማሪ በዛው ቀን ውጤት ተነግሮ በዛው ቀን ደረጃ አዋርድ ሴርሞኒ በዛው ቀን ነበር ናይስ እና እንደ አይነት እንደን ነገር ኢትዮጵያ ውስጥ በጣም አፕሪሺየት ነው ለማድረግ ማለት ነው ሪሶርሱን በጣም በዛም አም ስቲል ኢምፕረስድ ኢቭን አፍተር ላይክ ማይ ጋሽ 8 years በስ ፍራድ ገናል what's going on እና ያ ወደ አፕሊኬሽን ፕሮሰሱ ለምጣለና ከዛ ከዲሴምበር 31st 2019 ላይ አፕላይ አደረኩኝ አይደለ ከዛ በኋላ መች መጣ ፌብሩዋሪ 22 ላይ 12 after 2 months ነው እስካሁን ቀሉት እዚህ ለኛል በቃ ስለ ሁሌ የሆነ ሰዓት በቃ ተስፋ ቆርጫለሁ ሌላ ፕሮግራሞችን ኤስኤስፒ የሚባሉ ፕሮግራሞችን አፕላይ አርኩ ነበር ለሰመር ዩ ኖ ሰመር ሳይንስ ፕሮግራም MIT ዩ ኖ በቃ አይ ዋዝ ላይክ YYAS ሶ ዝም ብለህ እየጠበቅክ አልነበረ ማለት ዝም ብዬ የሞከርኩኝ ነበር ኮሪያም ያሉ ጓደኞች አሉ ሃይ ስኩል ስኮላርሺፖች አሉ ወይ ምናምን እንዴት ነው ዩ ኖ ምናምን አይዲያዎች ምን ነገሩ ምናምን ይያልኩኝ ዘን በጣም ገረመኝ በቃ ስለ አልተበኩም ነበርና ሁሌ ጓደኛዬ አንኳኳሉ በሩ ጋር ሲሄድ አንኳኳሉ ነው በሰዓቱ ጧት ቢ ሪፍሬሽ አርጓሉ ኢሜሊን you invited to the interview to balki wala I was like በቃ ይሆናል በጣም ነው ደስ ያለኝ ከዛ ሁሌ ጓደኛዬ ሲወጣ ከበር ያረፍዳል አንኳኳና ሁሌ በሩን ሲከፍት የተኮሳተረ ፊት ነው የሚያየው በዛ ቀን ፈገግ ያለ ፊት አየና ምን ተፈጠረ ብላ ብሎ ያ
ከዛ ቀርግ ለነግር ነው እና አንኩስ IWC ኢንተርቪው ጠሩኛል ኩት ማለት ነው ደስ ነው ከዛ ያ እኔም እኮ ገፍቶኛል ነው ፈገግ ስትል that's unusual bro I was so happy you have no idea bro ከዛ በኋላ ኢንተርቪው ሄድኩኝ እዚ አዋሪ ነበር በሰዓቱ አዋሪ ጀርመን ስኩል እዛ ነበር ላንድ ቀን ተከራይቶ ቦታውን ኢንተርቪው በጣም ብዙ ነገር ነበር በተሰለ አንድ ኢንተርቪው ብቻ ነበር የሚነበረው ላይክ ብዙ አክቲቪቲዎችን ያሰሩሃል ኤሲዎችን ተጽፈው ኦን ዘ ስፖት ኤሲም ተጽፋለ ክርክሮች ዲስከሽኖች ዲቤቶች አሉ በቃ በጣም ብዙ ነገር አናላይዝ የሚያርጉታን በጣም ማከብረው አፕሊኬሽን ፕሮሰስ ነው ለተለም ነገር ስቲል ነው still on ya orientation ma'am sark asbekas wede national committee join anaragallan bayzo yetamarichun select lamargin yallum nayoch egziaber kale gin beka like sile it was just so amazing process beka bizu negerna analyze midderego but they know you beka sile beka mawq yallabachon silante beza process yaqallu beka bizu neger gemochin yaqawutunal mindet no team collaborate indet maarg indemichalun amna because they want you to be to succeed there Yeah. If you're not there yet, it's not good for you. Nasra menager I'll accept no medaregam. So besaatu ke 3 ke 160 menamen applicant la interview 16 son yetetarraw. Ah, wow. 10% on. Yeah, exactly 10% ante. Smart. Ana ke 16 demo interview alku besa qen cenneqen ehe baysaka ku bak. Sinto no yusku keza. Keza ke twat jemro eske 6 saat lenagre no. Ke twat jemro eske 6 saat selection protocol process u nebere group keften select tedergnu tamarochin nawaralen tedew endewulalen no yalut. Bezaw qen utte charso endewulalen accept tedergnu. Endewulalen bilo bekenya lenfeneda. በቀኒ ቸርች በቀጣ ቸርች ነበር የልኩትና እዛ ቸርች የሰንበት አስተማሪ ሚቲንግ ነበር ኖ አይ ጀስት ቸርች ሰንበት አስተማሪ ነኝ እዛና ሰንደይ ስኩል ቲቸር ስለነበርኩኝ በሰዓቱ ሶ እዛ ላይ ከበሮ ላይ ቁጭ ብዬ ምናምን ከበሮ ነበር አጋጣሚ ሆኖና በቃ እዛ ላይ ተንቺ ምናምን ጭንቀት በቃ ወይ እሱ ምን ሆኖ ነው ይብዛ ይላሉ ምናምን እኔ ውስጤ በቃ ጭንቀኝ ለማንም አልነገርኩም በሰዓቱ ምንም ነገር አርሜኒያ ሜዲን ባይ ዘ ወይ ከሜዲ አንድ ሳምንት ሁለት ሳምንት በፊት ነው ብዙ ሰው የሰማውና ከዛ ኤኒዌይ ያፕን አረገ በጣም በቃ ጨነቀኝ ምናምን ከዛ ማታ ላይ ኢማኑኤል የሚባለው ያ ያልኩ ልጅ መጀመሪያ የተነጋገርነው ልጅ የለም እሱ አክሴፕት እንደተደረገ ደውለውለት ያ ደውለውለት ግሩፕ ላይ ጻፈ ቴክስቱን እንዳየው ስልክ ይጠራ ፊሊንጉ ለነገር አይ ዋስ ሶ ሃፒ ለቤተሰብ ዱብዳ ነው ለቤተሰብ ስላልነገርኩኝ ዛሬ ባይ ዘ ወይ ፋዘርን ድሮፕ ታርገኛለህ ስለው ማለት ለኢንተርቪው እሄድበታለ ነገ ድሮፕ ታርገኛለህ ልኩ አይ ዋስ ሶ ሎኪ not from low key to something very big that was so unbelievable for them yeah. I understand cuz even if it yeah visa rejection sila history sila nabarin bizu so samto manam bizu america leno tablo na reject sila I was just sila nabara bizu neger baka bedibq mayas jemerku malat no you know kaza bohala ya happen ka derege bohala bizu neger bedibq sila yaskuñ bizu so yaw ከረሞ መጨረሻ ላይ ፈነ ቤተሰብ ማመናቃተው ምናምን ከዚህ ተምጥይዶ ምንድነው የተፈጠረው ለጌ ምን ስኮላርሺፕ ነው እስከማል ማለት በቃ ስኮላርሺፕ ደረሰ የነጻ አምገነጎ በቃ ሊየር ነው በቃ ፉል ስኮላርሺፕ ነበር ፉል ስኮላርሺፕ ኦኬ ኤምባሲ አልከለከሉን ቪዛ እንደከን ወይ ከስ እየመጣለ ማን ነው አሜሪካን ያለ ተላል ከዛ በኋላ 80 ያው ኦልሞስት ወደ 80 ሺህ ዶላር ነው ባመት የሚከፈለው እዛ ትምህርት ቤት እስ ላይክ ኢንተርናሽናል ፕሮግራም ነው ኢንግላንድ ውስጥ ነው የተጀመረው ዩናይትድ ወርልድ ኮሌጅ ይባላል በዛ ሰዓት አላማው ምንድነው በ በወርልድ ዋር ምክንያት ዓለም በጣም ተከፋፍሮ ያለ በኤዱኬሽን እስ ላይክ ዘ ሚሽን ኢዝ ላይክ ቱ ሜክ ኤዱኬሽን ኤፎርስ ቱ ዩናይት ፒፕል ኔሽንስ ኤንድ ካልቸር ፎር ፒስ ኤንድ ሰስቴይነብል ፊውቸር ነው የሚሽኑ ማለት ነው ሶ ቤዚካሊ ኢትስ ላይክ ሜኪንግ ኤዱኬሽን ፓርት ቱ ዩናይት ፒፕል ፎር ኤ ጉድ ኮዝ እና ያ ሀፕን አረገ ማለት ነው ሶ ያንን ከ አፕላይ ካደረኩኝ በኋላ ዌል ያ ፕሮሰስ ምን ጋር ነበርኩኝ አም ሶሪ አለስትራኮ ማይቶት ወደ አፕላይ አረገ አክሴፕት አደረጉ ስልክ ተደወለልኝ ኤግዛክትሊ ቴንክ ዩ በጣም እየ ችግር አለብኝ ወደ ኤምባሲ ምናምን ሙሉ በጣም ነው ተለብለውና ደወሉልኝ ማለት ነው so ደብሉኝ በጣም ቤተሰብ ማመናቀተው እና በኋላ ላይ በቃ ቀስ በቀስ በቃ ፕሮሰሱ ተጀመረ እና ኢቨንቹሊ ያው ቪዛ አርሜኒያ ነው
Armenia Center, Armenia, like the beautiful, so the most, one of the most beautiful UWC campuses, by the way. I'm so grateful still, but I appreciate the Marago Hagaru Manamel, but so beautiful. What if you say, Yager, you just chill out with the lack of Anta Picatarag? You don't get to choose where to go. You get assigned. So, can you get this Tamarita Marata by the way? Because just two this filter out of us. So, is it distachu Italia Botanum? Distachu Italia Botano, can you get a little negronated in Dedo? And Armenia, Mandua Wells. የመጀመሪያው ኢትዮጵያ አትላንቲክ ኢት ዘ ፈርስት ዋን ኢንግላንድ ዌል ዩኬ ያልኩ ናት ኢንግላንድ ኢንግላንድ ኢዝ ላይክ ዘ ካንትሪ ኢዝ ያ ያ አይ ዋዝ ላይክ ችግር አለ አሁን ደግሞ ለዚህም ብላችሁ ኮሜንት ላይ አይ ብዙ ሰው አቅም ብዙ ሰው አቅም እኛ የራሳችን ችግር አለብን አረ ኦኬ ዲስ ድብ አረ ለብ ዳስ ዘ ፋክት ማይን ኢዝ ወርስ ፕሮባብሊ ግድ ያ ዌልስ Wales, Armenia, Armenia, Canada, USA, USA, no Canada, no Canada, USA, Canada, Bola Leno, USA, Kazabala, Singapore, Nahulet demo, Sabatono, by the way, let demo, Swatinina, Mano, Tanzania, the branch of East Africa, East Africa. Quick, Miss and Halak, so Xavier, Miss Paragon, Chicago, Lumen, Ochaya. እና ሰው እንትን ነው ይመስለኛል ታቃለ ሚሳረክ እንዴት ሳጠረን ሰባት ነው እኛ ነገር ስንሰጠን የት ነበር አንተ ግን በቃ ላይክ የቋመጥከው ወዩ ላይክ በዛቱ አሜሪካ አረ ተው ሲንጋፖር ሴቲንግ ሲንጋፖር ኢዝ ላይክ ሲንጋፖር በዛቱ እነሱ ምን ነገር አሜሪካ ካምፓሱ በጣም ነው የሚያስጠላው ኦኬ ያ ሲንጋፖር ሲንጋፖር ኢዝ ላይክ ዘ ቤስት ሲንጋፖር ቢሆን አሪፍ ነበር ቢሆን አሪፍ ነበር አለ በጣም ያምር ነበር ሲንጋፖር ነው ሄደው ኢማኑኤል ሲንጋፖር ሄደው ኢማኑኤል ነው ሄደው ኢማኑኤል ሲንጋፖር ነው ሄደውና ኤኒዌይ ዲሊጀን አርሜኒያ ዋው ብሮ አርሜኒያ ካርገሩን ታቃላችሁ ባይ ዘ ወይ ኖ ኢትስ ጀስት ሳውንድስ ላይክ ሳምዌር ናይስ ቱ ቢ ዩ ኖ ማ ፕሌስ ቱ ኤግዛክትሊ ያው በጦርነት ነው የምትታወቀው በአዘርባጃን በአዘርባጃን ምናምን ግን ያው በሳቱ ባይ ዘ ወይ በጣም ብዙ ስቶሪ አለ እዛ ራስ በአዘርባጃን ጦርነት ምናምን ባንክ ውስጥ ልገቡ ነው ማለት ነው ሄርኩኝ ኤኒዌይ ቪዛ ታርኪ ጋር ቅርብ ነበር አይደል አዘርባጃን ምናምን ያ ያ ማለት ከርበለበል ከኮቪድ በኋላ ምናም still going on like አሉ ሚዲያ ሚዲያ አይ ቲንክ ሚዲያ they get tired of it i guess you know get better news ይመጣል better people are doing some things ዜና ይመጣል ሰው ግን ማውቱን ይከተላል exactly ያሳዝናል anyway you made a video did thank you yeah so vlog kind of cuz I've vlog travel vlog search nebere from UWC to Armenia so visa armenia visa egypt yalla embassy no misete misete the closest embassy to ethiopia yallo gibs no na so bdhl likke odi otemto metta yan yamero visa ah sayo esa metton etup kaze fitela for experience visa rich nebere visa sana no asa fazer tzi lenyal makinas kdhl otta sana wow to jesus gita sil tzi lenyal እና ያ ሀፕን አረጋለሁ እንዴ ነበር እዛ ስቲድ ምንድነው የሚያወሩት ቋንቋ አንድ ከዛ በኋላ ኢንተርናሽናል ኮሚኒቲ ነው እንዳልኩ ከ80 ሀገር እንደዚህ ተመልምሎ ይመጣሉ እዛ አዎ እዛ ካምፓስ ውስጥ ማ ነው ግን ካምፓስ አዎ አርሜኒያን ኤንድ ራሽን አርሜኒያን ኤንድ ራሽን ወዝ ዳት ባሪቭ ዜስ ተላለክ ተላለክ አርሜኒያን ሄሎ ማለት ነው ምንድነው ባሪቭ ዜስ ባሪቭ ዜስ ያ አዎ ናይስ ኤፒሶድ ሲጀምር ነበር ማለት ሲጀምር ሰላም ብለናቸው እንገባ ባርብ ፎንዘስ ላቬም ተላላም ጉድ ለማለት ኦኬ ናይስ አመሰግናለሁ እንዳጠይቀኝ አመሰግናለሁ ማለት እንደሆነ እንድና ኖራ ካሉትሱን ኖራ ካሉት እስቲል እንት ይሄ በአርሜኒያኛ እንደዛ ነው ኖርማሊ ግን ሜርሲ ይላሉ በራሽያኛ ያቀሉትና ማለት ነው እንጂ ሽኖራ ካሉትሱን ሽኖራ ካሉትሱን ዩ ዶንት ዋና find yourself in that situation and you're like snorkel it to the and hule deka mulu amasegralo milon kale betrat anyway yeah so state video yesarra yenebero min nebero plane yeah video yesarraut mejemeria indalku betam tru tiyake ne yalesaw kedem slawara yefellekutun no mejemeria biyallebere information menam annebere sem UWC menamen በቃ በሰዓቱ እኔ እኮ ከኔ በላይ ሃርድ ወርኪንግ ተማሪዎች ኢትዮጵያ ያሉ እነተን በጣም እዛ enjoy ማድረግ ምናምን አይደለም የታየኝ በቃ እንዴ ይሄን የመሰለ ኦፖርቹኒቲ ስንት ሃርድ ወርኪንግ ተማሪ ያለ ላይክ ከኔ በላይ እንዴት ሚስ ያደርጋል በኢንፎርሜሽን እጥረት ምክንያት ብዬ ነው በቃ በቀናት የተነሳሁት ዘ ፈርስት ቪዲዮ 30 ሺህ ቪው አገኘ በዛ ቲክቶክ
በፊት ጀመረበት እንግዲህ ሰፕቴምበር 2020 ላይ ገና ፕሮባብሊ እናንተ ጀመራችኋል አይ ኖ አይ ሪሜምበር በኮቪድ ታይም ነው ብዙ ነገር ፖድካስታችን ዩቲዩብ ላይ በዙም ራሱ አይቼ ዙም ላይ ያለው ነው ይቻለው ስለ ዲፕሬሽን ምናምን ያወራችሁበት ነው እናንተ ረስታችሁ ዛሬ ያ ኢንተርቪው እንዳላረጋችሁ በሰነ ኤኒዌይ ያኔ ጀመርኩኝ በ30 ሺህ ቪውና ታዲያ ደስ አለኝ ከዛ at some point you know ban tedarekuñ I had to call my dad boch kutri mnamen boch beethiopia sul kutri nebere ban tedareku baka from where from tiktok yeah, I think I was like using this technique to get followers okay then which didn't help that much honestly more into content to need again ndaza morning sa ban aragun youtube like how to get more followers na fasat yeah follow tedaregu so yeah more of I talk you should follow start follow chi technique yabr scan landanu I don't know sarawna basazo ne and inja and asr awlet follower manamin zimblo si cemra ayewun inji kwedew ban tedarekuñ kaza bala basil bot no tablo no probably bot no tablo no yeah exactly yeah I don't so ስልክ ቁጥሬ በኢትዮጵያ ስካውን የደብል ክስ እሱ ነበር ስልክ ቁጥሬ እና በሰዓቱ በሱ ነበር የከፈትኩት ቲክቶክን ገብቷል አይደለ so I had to call my dad here to get the confirmation call from here for me to confirm and like get my account back well that was a horrible moment actually because I knew no view so basically what I was doing is the smart thing that I did to see the views that I got I created another account and searched my account ከዛ ገብታየው ከዛ ቪው ላይ አየሁት ዋው የደ ነው ነው ሶ ኮሜንት ያርከ ነው ነው ያ ፋይናሊ ግን አካውንት ያገኘሁት አይ ስታርት ፖስቲንግ አይ ዋዝ ኦ ማይ ጋድ አይ ዶንት ኢቭን ኖ ብሮ ላይክ ቡት አም እንደዛ ትብርት ስትረስ ያረገኝ አይ ዋዝ ላይክ አይ ጀስት ኪፕ ኦን ሜኪንግ ቪዲዮስ ላይክ ኪፕ ኦን ሜኪንግ ቪዲዮስ ላይክ ኮንሲስተንትሊ ላይክ ዴይሊ ምናምን ከዛ የሆነ ሰዓት ዲስአፒር አደረኩኝ ኖቬምበር ምናምን በጣም ተጨናነቀኝ ትብርት ከዛ በኋላ እንደገና ተመለስኩ ብትና ኪፕ ኦን ሜኪንግ ቪዲዮስ ላይክ ኦልሞስት ወደ 700 ምናምን ቪው አለ ቪዲዮ አለ ቲክቶክ ላይ ካውንት ፐብሊሽ አደረኩ ላይክ ዊዝን ዘ ፓስት 4 ይየርስ ኤንድ ኦልሞስት 60k ፎሎወር ባይ ናው ሶ ምንድነው ነበር የምትማሩት ሄዳችሁ so you let amet course no alkein snat you know yetelmedo ayinet ye college kin adellem yeah adella so mindinu what's different about it sila UWC adella eza ked kid kwala yeah tru tiyake ne tekeyi mas yetam arif tiyake ne tekeyi lawamaratun fellegon ne yeredañ no na thank you la malet no na leman the curriculum is totally different you get to choose subjects that like mar fellegon your interest wait as what said, you can pick under the subject by category qwanqwa alle language mitaqo qwanqwa mataqo qwanqwa and mitaqo qwanqwa and so language a language acquisition I think and current south category language a language b probably and kaza bhala maths arat aynat maths na yallo mathematics analysis and approach higher level standard level mibalal analysis and approach for engineering just to analyze the math application and interpretation not AI demo allo mibalal not artificial intelligence but application interpretation then you go back to art theater like music manam then you go to sciences for sciences you have chemistry physics all those bio manam stuff and environmental sciences manam mibalu subject ochallu and you have the humanities econ I took econ sl economics economics business manam design nagar humanities ustallu philosophy okay economics usirk yep sl min usirk so I took cuz he said but drop marks on the subject for like time as long as you can catch up no one cares cuz and or manam so cuz he said spanish political science math english and what was the other one I don't spanish be a lot and the subject which merch erkuñ kaza ust spanish un oh my gosh so any eger honye no lemamar at least qwanqwa lemawq manam bemilot enten alkuñ tenessaw spanish un lemamar na gin there was no sele like spanish u betam azawna ani beqa malat and negel simar le fetana lemalef memar milo neger kadro jemro interest yal neberam na le fetana vanish yaregal like really it won't be like just to learn it would just be like to just pass exams
which I didn't like and I dropped it. Amarinya qayerkut self taught. So I had a intellectual school. Yeah, you can do that. Rasa intellectual to know. So basically tutor ka kagare mefelakon so amarinya mastamari chilalo improve yaregallo amarinya astamari intellectual school tetekemkut. Wow, nice. Tafari ibalal bezi agatami. Camera is going to be. Lettumi yallo. Yeah, I mean fitey yallo ziga selona. So yano. Nice. Yeah, anta tetekemku inahal. I was expecting anta more with the science field lochu lay more with the chemistry or physics did allo yene ber, again you chose political science, economics. Okay. Political science gabbol. But I'm interesting yihone story linger political science. Like that, so pronouns like he, she, manamen, you know, like confused tonal like Ethiopia stereza. Andwa. So Armenia, is it a major thing? Like conservative country, no. Armenia is not liberal, but the school is liberal. I see. Okay. That's I don't even know how that happened. Like, so crazy. Gen tsvertito arif selhone? Yeah. You know, resource. Yeah, ko ndeza ko no. Akamello akamello. Challa illama. Ah, irinet kambarachin ani sbaro telalle. Amin. Na, anyway, herkunyna political science classes neberkuny. So ani setnat biye no. Kebto alla ayor yitsa. Antir yalkuny no setnat biye. Hi yalkuny. Hi sel denegatu. She not what do you mean? But no, like yes, he was confused. So she not alu. She when do you know? When like trans not. Transgender. What okay? Is no, trans ka set wede wend. Okay. So I thought mayo say yes it dims manamen no miyotaw. Ken wend no tabalkuñ. Kaza denegetkuñ. Besato demo min ibalal ya just pronoun just tanager inji asdenget ibalal. So I was like kewalku political science discussion like as she said it's not he kandim ulet soste ndezagatmoñ ya. Eh no is what you got asaba. Asutut. I know. Na asutut literally like brother yes will work. You dropped it because of that? No, not because of that. I just as I know baka ma min balila neger metakat fellekuy. So I took economics. Yeah, pretty much ne baka ideology betam qirtirtir aragu ne like Allah malet and ayinet page like kalonk ba and neger lemawrat kebban no ba and concept of political science telaye totally lela alam lay nacho yene political lela ne ne political lela ne ne political UN menamen no nya agar ne UN le tru adlem UN aradanum injarku no maworo enesu baka lela neger gebtwal adle so menam altam anyway like kunt la marek sayon I just didn't enjoy it. Yeah. More or less it's international relation, no? It's not political science, literally political science, no? So international relation ba lo menam international relation mi balal allo ka political science al sele subject to nor alle way biyo ibi ust di noro nayro michilal. You dropped it then? Mani I dropped political science. Mani al temre no? Mani al at least like a month okay maximum bizu adellema ah bizu adell toro drop arku icon at icon gabo standard level solo catch up arku bizu negaru I was interested in icon like bizu standard level icon termochan bizu baka besu no like timirtu IB memar betchilu baka undom the most challenging tabelo ba alam lay betam over no ye tabelo undom loadu ye tekenesa no awun inji the most stressful በቃ ብዙ በቃ ስለ በቃ አትጨርስም ስራ በቃ ኢኮኖሚክስ ኮርስ ነው ወይስ በአጠቃላይ ሁሉንም ስድስቱን ኮርሶች ነው በጣም ታይም ኮንሱሚንግ ያርበር ወይስ ኢኮኖሚክስ ብቻ ነው በጣም ከባዱ ነበር? አይ ሁሉም ወይ አንተ ኢኮኖሚ አላገርኩም ለካ ሰብጀክቶች ሶ ድሮፕ አረኩኝ ሶ ቶታሊ ኢቨንቹሊ ሞሰሪ ጀመርኩት ኮርስ ማት ኤ ሃየር ሌቨል ፊዚክስ ሃየር ሌቨል ኬሚስትሪ ሃየር ሌቨል እንግሊሽ ሃየር ሌቨል አሁን ደራስ ተመለሰ ደቀለ አረ ዳግ አይ ቲንክ እሺ አማርኛ ስታንዳርድ ሌቨል እና ኢኮን ስታንዳርድ ሌቨል አራት አይር ሌቨል ወሰድኩኝ ማለት ነው። ናይስ አም ግላድ አይ ዲድ ዳት ሆነስትሊ አይ ቻሌንጅድ ማይሰልፍ አም ሶ ፕራውድ ኦፍ ኢት ስቲል ኢት ዋዝንት ወርዝ ኢት ላለው አንዳንዴ አልተጠቀምኩ ተመላለው እንጂ ላይክ በቃ ለራሴ ከባድ ሲቹዌሽን ውስጥ በቃ የሚያስጠላ ሲቹዌሽን ውስጥ ገብቼ ማለፍ እችላለሁ ማለት ነው። ለራሴ ፕሩቭ ያደረኩበት ፕሮሰስ ነበር። በቃ ኬሚስትሪ አሁን ሳጠና ላይክ እንዳለ ኦርጋኒክ ኬሚስትሪ ላይክ ኦል ዶስ ላይክ ዩ ኖ ላይክ ምን ነበር 1 on 1
bonding, like bond, like what? Bond, yeah, like all this, aqwallo kondal. Anta, atafabi jaddi. Bicha, whatever. All those. Chemistry ni atafabi? Chemistry, machiyo no maitafabi. Ask him. መቼ ነው አይተሆቢ በቃ ቦንዶች እኮ አለ ቦንዶች ላይ ሊትራሊ ስለ በቃ ማለት አንዳንድ አሉ ስለ ቦንድ ያወራ ራሱ ስታንዳርድ ሌቨል ሃይር ሌቨል ላይ ሲገባ ላይክ ስለ ቦንድ አወራረ ኦፍ ኮርስ አድቫንስድ ነው የሚሆነው ገብቷል አይደለ ኤሌክትሮኖች ጌር ማለት ጀምሮ ፒ ፒ ኤስ ኤስ ፒ ፒ ፒ 1 2 ኤስ ላይክ ዋን ኤስ 2 ዋን እሱ ኤስ ፒ ዲ ኤፍ ብራብር እሱ ሃስ ስታንዳርድ ሌቨል ነው ኤሌክትሮን ኮንፊግሬሽን ስታንዳርድ ሌቨል ነው ከዚህም አድቫንስድ ይሆናል ገብቷል አይደለ ቦንድ ታረጋቸዋል ሁለት ላይክ እንደ መሰለ ኢትስ ሶ ዲፕ እኔ በጣም ከባድ ነው ላይክ ሊትራሊ ስካውን ከባድ ነው ነው ብለው ገብቷል አይደለ ለሃይ ስኩል ደረጃ እንደዚህ ኒንጃ ማለት ዳስ ቱ ማች which is, I'm eventually ለአንተ ተቀም ነው ማለት በዛ መንገድ ቻሌንጅ አርገራስን እንትን ማለት የምትችል ከሆነ you know like challenging ነገሮችን በቀላሉ ሰራለው በቃ አልፈበታለሁ ከዛ አልፈበታለሁ ቢለው ነገር ተማራለና like literally አሁን ሰብጀክቶቹ ስለ በቃ በሰዓቱ አሁን ያለ አይደለ ionic bond right so ionic bond ብሎስ advanced you know the chemistry ደሞ ሲሄድ በቃ like more like ታይፖቹን ታወራለስ ለbonding deep ተገባለ ምናምን ምናምን ለሁለት አመት ነው የምትወስዱት አሁን የመረጥካቸውን ኮርሶች ቼንጅ ያረጋሉ ለሁለት አመት ነው የምንወስደው ከዛ ፊዚክስም እንደዛው advanced ነው ማትስም እንደዛው ከባድ እንዲመስ ምንም ፈተና almost ወደቅኩኮ አሰባል ኢትዮጵያ ውስጥ አንተ ሰቃይ ተማሪ ሆነ ከሴክሽን ምናም ተቃቀል የሜዳ ላይ ያዋንጫ ተማሪ ሆነ ያ ብራይት ሳይድ ያለው ዋንጫ ተሸልመ ነበር ባይ ዘ ወይ ከዛ እንደዛ ሆነ ኢማጂን ያ ዘም በዛ በዛ አይነት ተማሪ ነው ከያገሩት አሪፍ ተማሪዎች ተመርጠው የሚወጡበት ቦታ ነው የምትሆነው እዛው ስትራስን ኢማጂን አርክ ኢምፖስተር ሲንድሮም ነው ምንለው ኦር ላይክ ጀስት ያ ዳትስ ቤዚካሊ ኢት እኔ ጓደኛዬ ነው ፊዚክስ እኔ አይ ፌልት ሶ በቃ ምንድነው ነው ያልኩት ፊዚክስ ወቀቱን ሳይ ለምንድን ነው ያለሁት this is not for me like literally አንዲ ብሎኛል ሶን አንዳንዴኮ ማለት ጥሩ አይደለም ላይክ የሰውንም ሐሳብ ተጠቅመው ሰይጣን ብዙ ነገር ያስብላልና ምንድን ነው የሆነው ሶን በቃ ላይክ በጣም ናቀኝ ንቀቱስ ገባለ literally አንተ እና አሁን ሪፕሬዘንት አድርግ ኢትዮጵያን ብሎ ይላኩት like word for word he's a very straightforward person represent me below ላኩ አይደለ he sent you like that they sent you to represent them and now andeja nabru to tawai zoya le kazara fasfa tamari undi min ma yakmal min awun ale leluchachin gemeten banta gemetken asgemetken sokati ya ala sazir gin yaw mecheresha le intalqa askenedaho tenish አስመስክረልህን የመጣ of course አሁን ላይ ነው situation አው ይይቶቶ እንደባል ግን ትምርቱ ከባድ ሆኖ ነው እዚህ እኛ ከምንማረው በጣም ወጣ ያለ ትምርት ነው በጣም ወጣ ያለ ለነገርኩ what's the challenging part it's totally different it's so practical ለነግራልችልም okay so practical ያደክማል አንተ በዩኒቨርሲቲ ደረጃ እዚህ ሀገር እንዲያንሰራም እዛ ባይ ስኩል ደረጃ ስንሰራ የነበረው ማለት በቃ ሊትራሊ ኬሚካል በስርዓት ከቀላቀል ሪዛልቱን ድብና አድርገህ እያየ ነው የምትማረው እየመዘገምክ ላብ ሪፖርት በቃ ትጽፋለ ኦኬ በጨረሻ ላይ ደግሞ አይ ኤም ይባላል ኢንተርናል አሰስመንት አፍተር 2 ይርስ ዩ ዱ ዳት ፎር ኤቭሪ ሰብጀክት ዳት ዩ ቴክ ኢንተርናል አሰስመንት ማለት ላይክ አራውንድ ወርድ ሊሚት የለውም ግን አንድ ቶፒክ መርጠህ ሪሰርች ሰርተህ በሱ ላይ ኤክስፐሪመንት ሰርተህ ላይክ በቃ የራስህን የሆነ ማለት ነው እና እንደዛ ነው የምትሰራው በቃ ላይክ ኤክስፐሪመንቶቹ ማለት ነው ኢንተርናል አሰስመንት ኤቭሪቲንግ የምትሰራው እንደዛ ነው ኤንድ ኦልሶ ኢኢም ይባላል ኤክስተርናል ኤሴይ አንድ በፈለከው ደግሞ እንደ ሪሰርች ፔፐር ባለ መጨረሻ ላይ እንደ ቴሲስ ኦር ዲዘርቴሽን ባለ በቃ ስለ 4000 ወርድስ ትሰራለህ እና እኔ ሪሰርች ቶፒክ የነበረው ሃው ዳዝ quantum computers break the RSA encryption algorithm በሚለው ነው የሰራውትና በሳቱ quantum computing ወስጄ ነበር ኮርስ ከIBM በሳቱና ለአንድ አመት የቆየ ኮርስ so I was so inspired by it and I'm like why not do something with that so I did that RSA encryption algorithm and I thought quantum computer in break አረጋለሁ ሚለው በቃ ማትን ሰራውት I got almost an A which is very rare honestly I'm not going to በማትስ ነው የሰራውት ማትስ ይጀምራል ትንሽ ሰው ነው የሰራው እንትኑን ሪሰርች almost an A ማለት ምንድነው በ almost an A ማለት አንድ mark kabi mas b ne agnet okay ya b sele it's not like close to c le malatne wede a ya rak there is no a minus we used to have that yeah sele oh by the way hey
ኢዩ ብቻ ስኬል የሚደረግበት ውጤት እንትን የሚባልበት ግሬድ የሚባልበት ነው እንጂ ሌላው ከሰባት ነው የሚያዘው ስኬሉ ማለት ነው ሰባት ሰቨን ቢንግ ደ ሃይስት ዋን ቢንግ ደ ሎስት ሶ ያ አይ ጋት ከ42 በጣም ከባባ ሳብጀክት ነው የሰርኩት ሶ ከ45 እኔ ማለፍ ነው የፈለግኩት በሳቱ ከ45 33 አግኝቼ ያለ ስቴንፊልዱን እንዳለ ነው የፈለግኩት ከባድ ከባድ ናቸው ስቴንፊልድ በጣም ማለት ደ ሃርደስት ዳት ዩ ካን ቴክ ፕሪቲ ማች እንደዛ ውስጥ 33 ከ45 ማለት ነው አመጣሁኝ አይ ወንት አንዴ ኮሌጅ አድሚሽን ኦልሬዲ አክሴፕት ስለተደረግኩኝ አይ ድንት ኬር አባውት ዘ ሪዛልት እውነት ለመናገር ማለት ነው በነጋታው ኬሚስትሪ ፋይናል አይቢ ኤግዛሚኔሽን ኖሮ I was just like, I just read the summary. I got 5 out of 7. That's pretty nice. I just read like literally the study guide. Can you know, like, I mean, I just already said, I'm not just like, I'm not sure. Summary, ciao. Physics, I'm not sure. So, that's apply yarak number? Maths, I'm not sure. What the quote? Apply yarak number college? Oh, so what is that process? College application, because I'm not sure. But I'm not sure. UWC application, UWC decimal. Already, Lila would accept her. IB, performance, and true. But I'm not sure. College credit, I'm talking about IB. So, subject to college credit, I'm talking about IB subject to chemistry, but econ, and I'm not sure. አማርኛ ሰባት አመጣ ወዲ ሁዝ ገና አሰስ ዩ እንዴስ ነው አሰስ ገና ሲ አውስ ሲሪየስ አባውት ኢት አንተ ነህ ፍቅር እስከ መቃብርን አንብቤ በስርዓት ሲን የሰራውበት አለ የራሴን ክሬት አድርጌ ሲን ኮንቨርሴሽን ቢትዊን ያ በዛብህ እና ሰብለ ወንጌል አይደሉ ሶ ቤዚካሊ ደራሲው ዋው ሶ ክሬቲቭ ቢኮዝ አይ ስቲል ሃቭ ዘ ቪዲዮ ቆይ አይ ዋንት ቱ ቦ አይ ጂግስ እንዴት እንደመጣልኝ ታውቃለህ ደራሲው እንትን አይደለ ስብሃታል አይደለ ባዶ ጠፋብኝ ሀዲስ አይደለ ኦ ማይ ጋድ አይ አም ሶ ሶሪ ሰሞኑን የስማከ ወርቁን እያነበብኩ ስለነበር ድብልቅ አለ ሶስት ደራሲ የጠራሁ አይ የደራሲዎችን እያነበብኩኝ ስለነበረ ተቀላቀለብኝ ልፈልግ ሄደ ትንሽ አም ሶሪ አም ሶሪ ሀዲስ አለማየሁ የተከበረ ሰው እንዴ አረሳሁት ኤኒዌይ የጻፈ ሀዲስ አለማየሁ እየጻፈ ደራሲዎቹን ክሬት እያደረገ በአይምሮ ውስጥ ምን አይነት ኮንቨርሴሽን ሊኖራቸው ይችላል የሚለውን እያሰበ ማለት ነው በዛብን ለምን ትገለኛለ ለምን እንደዚህ ታረጋኛለ ብሎ ካራክተሩ ራሱ ሲያወራ አዲስ አለማየሁ ነው ካራክተሩ አዲስ አለማየሁ መጻፉን እየጻፈው ማለት ነው መጻፉን እየጻፈው ለምን ቆይ በዛብን ልግደለው ሲል ከዛ በዛብን ደግሞ ከዛ ጋር እንደ እንትን አድርጌ እንደ ኢማጂኔሽኑን አትግደለኝ እንጂ ምናምን ይያለ ሰብለው እንግል ደግሞ አረ ይግደለኝ እንጂ ምናምን ኮንቨርሴሽን ቢትዊን ዳት ብዬ የራሴን የሆነ ክሬቲቭ ነገር ሰራውበት ማለት ነው ናይስ ያ አይ ዱ ዳት አ ሎት ክሬቲቭ ነገር ግጥም ላይ ምናምን ጽፋለውና ሶ ዳት ዋዝ ላይክ በጣም ደስ ይላል አይ ቲንክ ኳየር ውስጥ ምናምን ያ ሊትሬቸር ሊደር ነበርኩኝ ቸርች ላይ ሊትሬቸር ሊደርም ነበርኩኝ የጻናትንም የወጣቶችንም ምናምን ጫውቺ ያ ጊታር ጫውታለሁ ናይስ ያ ዩቲዩብ ኢንስታግራም ላይ ምናምን አለኝ የተጫወትኩኝ ኤኒዌይ ዳት ሃፕንድ ሰራ ነበር ለፈልገኝ ነው ሶ አይ ዋዝ ላይክ ዊስ ማን በጣም መጥፎ ነገሮች አሉ እዚህ ሚዲያ ላይ እንት ማለላቸው ስለ አንዳንድ የሰራቸው ስራዎች አሉ በሱ ራሱ ምን መጥፎ ስራ ሰርተ መጥፎ ስራ ሳይሆን አይ ሜድ አ ሚስቴክ which is like ጽሁፉን አያዩትም ብያጭ ብርብራቸው ሁላ ነበር ለሞዴል የተጠቀምኩትን ኤክስትራክት መልሼ ለፋይናሉ ተጠቀምኩት ማለት አማርኛው ነው ያ አማርኛው እንግሊዘኛውን ማይ ተሽው ከዛ አንዳንድ እግዚአብሔር እኮ ሊያጋለጥ ሲፈልግ በቃ ሰውየው ተረጣረ የሆነ ሁኔታ አይነቶ አማርኛ ሚቸል ልጅ አንድ ነበር ሁለተኛ አመት ላይ መጣ እሱ ናይት አሳይቶት ማለት ነው ተመሰሰ አይነት ተቀምከው አለው ተዋረድኩኝ ከዛ ናሽናል ኮሚቴው ድረስ እስከመጻፍ እኔ ሚስቴክ አድርጓል ምናምን ተብሎ ግን ያው እስ ለርኒንግ ኦፖርቹኒቲ አይደለ ተመረበት ከዛ በኋላ እንደ ነገር ስተት አልሰራውም ስትሰራለ ሰውነት ሰራለና ያ ፕላጃሪዝም ማለት ነው ሊትራል ፕላጃሪዝም እንዴ ነበር ግን አሁን ፕላጃሪዝም ስትሰራ ዘይ ነበረው ኢንተራክሽን ዊዝ ዘ ኮሚቴ ምናም ያ በስራት ዲ አንተ ሄድ ድረስ ቁጭ ብዬ ስትሰርታል ይሄ አውቶማቲክሊ ከኮሌጁ ሊያስወጣ የሚችል ነገር ነው እንትባልኩ ከብቷል አይደለ ነገር ግን በቃ የመጀመሪያ ስትት ስለሆነና ሞዴል ላይ ስለሆነ ላይክ ሞዴል ላይ ስለሆነ ሳይሆን የመጀመሪያ ኦፌንስ ነው ምናምን ተብዬ አይነት ነገር አይ ዶንት ኖ ላይክ እግዚአብሔር አትውጣ ሲለኝ ጀስት ተማርበት ሲለኝ ነው ምለው እንጂ ልውጣ ካለ መውጫዬ ነበር ያ ምንም ነገር ማለት አንተ ወይ ዩኒቨርሲቲ ደረጃ በዩኒቨርሲቲ ደረጃ ቢሆን መውጫህ ነው አሉ አንተ ለምን እንደዛ አረክ እኔ በቃ ይነው ላይክ ሌዚነስ ክሊየርሊ ማለት በቃ ሰነፍኩ አንድ ኤክስትራክት አውጥቶ አዲስ እንትን ለመስራት ሰነፍኩኝ አይ ዩዝድ የመጀመሪያው ያ ያ እና አፕላይ ያደረክም ነበር አፕላይ ያደረኩ አይ ዋዝ ሶ ስትረስድ
በቃ ምንም ጊዜ አልነበረም በቀላም ሁሉም ተማሪ ነው አፕላይ የሚያደርገው በቃ አፕላይ ያደርጋል ሰው አፕላይ ያደርጋል ራሳቸው አንድ እንትን የሪዝን እየሰጡኝ ትልልቅ ኮሌጆች ኤም አድርገ ነበር MIT Harvard እና ካልቴክና ፕሬሸር ውስጥ ነ እንረዳለን ብለው ነው እነሱም እንደመረተ ያደርጉልኝ ኦኬ ገብቷል አይደል ፕሬሸር ውስጥ ስለነበርኩኝ አንዳንዴ ፕሬሸር ውስጥ ተሆን ለዛ ነው ራስን ፕሬሸር ውስጥ መክተት የሌለበት your decisions risk ውስጥ አለ so horrible yeah unnecessary risk like it'd be so horrible ለዛ ነው ላይፍን ቀለል አድርገ መኖር ያለብን አንዴ ምለ ቆአውን እዛ ስትሄድ ከዚ You were young. 18. I was 18. You was... Okay, 18. Oh, so, boarding school na bara? Yeah, boarding school na bara. So, katamurtu wichi, emotionally, minim affect ala draga? Yeah, ninja, Xavier Sireda in oni minim independent life, wode on adapt arakut. Minim, anta airport ala fani story lingari, chao sara la chole ir na bara. I was so excited. I was like, ala chao balen tabi yedo. ገብቶ አላረለ ማዘር እና ፋዘር ካምሪ ነው አንዴ በቃ የፈለኩት የነበረው እየተሳካልኝ just like also like again that much like you know አላረለ በራሴ ኢንዲፔንደንት ቤተሰብ ጋር ብኖርም somehow በቃ እኔ እንጃ እግዚአብሔር በውስጤ ያሳደገው የመጣው ነገር ነው በየመንም ማምነውና ያ በቃ የዴቨሎፕድ ይሆነ መጣ ኢንዲፔንደንት ላይፍ እዛ እንደርኩኝ በቃ በቃ like I was like ከናሳ የናሳ ይሆናል ወደ ማርስ 2026 ሰማችሁ ለመላክ ምናምን እንትላላችሁ ምናምን ቢለውና እሷን ነገር ዝብዬ ኢዩሲ ክላስ ኦፍ 2026 ኢትዮጵያ ኢዩሲ ክላስ ኦፍ 2026 ብዬ ማርሷ ምትላከው እንትና ምትላከው 2026 ነው ባይ ዘ ዌይ ስሞቹም ይላኩት ማለት ነውና ስማችን ማን አይ ቲንክ ስካውንም ማስገባት ይችላል ስመን ኢብሳ ጣሶ ብዬ አስገባውኝ ያኔ ዝብዬ መጀመሪያ ቴክ ነን ፕሮፊት ጀምሬ ነበር እና እዚህ ያለው የሱን ስም አስገባውኝና እሱ ሄደ ከዛ why not here ብዬ ምናምን ብዬ ዝም ብዬ ላክላቸው ምን እንደሚሉ ስማ ብዬ ኢትዮጵያ ክላስ ኦፍ 2026 ግዜ ግራጁዌት እናደርግ ማለት ነው አብዛኞቹ ግራጁዌት በሚያደርጉበት ታይም ነው የሚሆነው ከዩኒቨርሲቲ ገብቷል ለዛ ሱን ፕሮጀክት አድርጌ አስቤ ላኩላቸው ቀወጡት ሶሻል ሚዲያ ላይ ምናምን ፖስት አድርጉኝ ገና ሳልሄድ ኦሬዲ ፖስት አድርጌያለሁ isn't it crazy so ሳልሄድ ሰው ሁሉ ያቀኛል ኢብሳ ምናምን ፌመስ በቃ ስማርተስት ጋይ ያ ምን አይነት ፕሬሸር ውስጥ እንደከተተኝ እኔን ማቀው why love the previous በቃ ስማርት አርጎ ጣበቀኝ ህዝቡ ሁሉ በቃ እኔ ናሳ ፊዚክስ ምናምን ብዙ ነገር የምችል በቃ ላይክ ምናምን ስማርተስት person አዴ በድካም እግዚአብሔር ተገለጠብኝ ልጅ ነኝ ብዬ ነው ማምነው እስካሁን ገብቷል አይደል ራሴን እንደዛ ላይ ምንም ነገር ፕሮፋይሌ ምናምን ህዝብ ሳውራ ብዙ ሰው ጂነስ ሊነ ይችላል ግን አይ ምንም አላቀም እግዚአብሔር ይመስገን ነው ማለት ገብቷል አይደል እግዚአብሔር ነው እግዚአብሔር በድካም ተገልጦ ያስገርማል ከኔ ነው ብለ የሆነ ነገር ከኔ ነው ብለ እንዳታወራ ነው የሚያርገው እግዚአብሔር በህይወት ስራዎችን ሲሰራና ለዛ ነው ከኔ ነው ለማለት ማልደፍረው ብዙ ነገር ከእግዚአብሔር ነው every orchestration it's just so amazing for me like the way things happened I'm yo ፍጥረታዊ ሰው ስትሆን ላክ ትላለህ ግን for me I'm a spiritual person so I say it's God so that happened ላለ ገብቷል አይደለ yeah እና እየጠየቅኩ የነበረው እሱ ለመልሰልን okay yeah so basically አንተ ጠየቀኝ independent ምናምን ነገር ሆነውና አልከበደኝም በቃ እዛ እንዳልኩ እግዚአብሔር እርቶኝ አልከበደኝም ይለው ለማምጣት ነው ያለው ያወራውትና ወዲያው ካልቸር ሾክ ድብ እናርጎ ነበር ስለመጀመሪያ ኮሪደር ላይ ራሱ በቃ ስለ ሴክስ ማውራት ጀምሮ ዶርማቹ ሚክስ አርጋቹ ነበር ምትሞት ኮሪደር ሚቲንግ ማለት ነው የወንዶች ለብቻ ከወንዶች ከታች ከላይ የሴቶች ከታች ነበርና እዚህ እንደ ሰሚ ቶቻች ይደክማቾ እንደቹ ገመተ ያርፋሉ ኦኬ ያጥሩጥሩ ግርፍቶች አሉና ሰሪያ ነገር ነው እንትን ያለ እንደዚህ አይነት ነገሮች በጣም ከኢትዮጵያ ካልቸር ጋር ማይዱ ነገሮች ሆኑ ብስቲ በቃ ላይክ ካልቸር ሾክ ሊትራል ካልቸር ሾክ እኔ ዛ ዌስተርናይዝድ ነው አልኩ እንዳልና እኔ አሜሪካ ከመሄድ በፊት ካልቸር ሾክን ኢዩሲ ነው ጨርሼ ሄድኩት አሜሪካ ለኔ ምንም አለ ያው ኦሬዲ ለመርኩት ነው ኢንቫይሮንመንት ምንም ሂሺ ዛው ለምጆ አለው liberalism taka gabto alla everything nothing was new for me america said gabto alla alla i just moved lelat state but lelat state to lelat state well what happens aun lemsali ulet amet eza tamre cerse mindinno and tamari aun kazi hedo ulet amet eza tamare aun for you apply adek ብዙ ሰዎች ማፕላይ አድርገው ሌላ ኮሌጅ አክሴፕት አድርገው ምናምን ሊሆን ይችላል ሶ አንድ ፓዝ ሊሆን ይችላል ሌሎች ምን አይነት ፓዞች አሉ እዛ ሄደ ተምር መማር ያ ኮለ ነገር ነው እንቅድም ለአንሳይነ ፕሮሰስ ነው እዚህ ለኪደብሲ ስትማር ኮሌጅ ስኮላርሺፕ ማለት ነው ሚገርም ነገር ደስ የሚለው ፓርት ያ ነው ወርቃም ያማረገው ድሉን በቃ ላይክ ያ ነው እግዚአብሔር ደሞ ሲረዳይ ነው እንጂ ኢዝ ላክሴፕታንስ ሬት ኢዝ ላይክ 0.01 ኪቱ ያው እና በዛው ውስጥ እኔ አልፋለሁ የሚል ግምት ራሱ አልነበረኝ በሳቱት እዚህ ለኛለ ነው የሆነ ልጅ በቃ ላይክ
ይሄን ባልፈ በቃ ታምር ነው በያሰብኩበት ጊዜ አለና አንዳንድ ታምር ነው በለስታስብ ነው እግዚአብሔር የሚሰራው መሰለኝ ኤኒዌይ ዳ ሃፕንድና ስለ ኮሌጅም ድረስ ከፈርስ ለሚያርግልን ነው እንደዛ እንደ ታምር መስሎ ሲተኛ ነበርውና እግዚአብሔር ረዳኝ ገባኝ ከኮሌጅም በዛ ሁለት አመት ከጨረስኩ በኋላ ሁለት አመት ከጨረስኩ በኋላ ማለት ነው እነሱ ለምናገር ዩኒቨርሲቲ ተማሪ ስኮንክረስ ኮሌጅ ጋራንቲ ነው አሜሪካ pretty much so የትኛውም ኮሌጅ አክሴፕታንስ ሬቱ ሎ የሆነ ለዩኒቨርሲቲ ካቨርስ ለሚያደርግልህ ራሱ ድርጅቱ ዴቪስ ኮለር ይባላል ዴቪስ ኮለር ፓርትነር ኮሌጆች አሉ እዛ ውስጥ እዚህ ሃይ ስኩልም ብቻ ሳይሆን ቀጣይም ስፖንሰር ያደርጋል ማለት ነው ካቨር ያደርጋል ያ ታስቶ በጣም ሴሌክትድ ዩኒቨርሲቲዎች ብቻ ነው ወይስ ኤኒ ዩኒቨርሲቲ ምትሄድበት ላይ አይ አንተ የመረጥካቸው ዩኒቨርሲቲዎች አንተ 10 አፕላይ ታደርጋለህ ከ10 በላይ አፕላይ ማድረግ አትችልም ባይ ዘ ዌይ ስኮላርሺፕ እንዳይጣበብ አንደኛ እሱ ብቻ ሳይሆን ኳሊቲ አፕሊኬሽን ለመስራት አንተም ጥሩ ነው ለኔም ጥሩ ነው አንድ 20 ብዙ አንድ እዚህ ሀገር አለው 57 አፕላይ አድርጓል አክሴፕት ማድረጉ ኢትስ ቤተር ኳሊቲ ኦቨር ኳንቲቲ ራይት ሶ ዳትስ ዘ ፕሪንሲፕል ዊ ወር ፎሎዊንግ ዌል ኢት ወርክድ አውት አይ ሚን እግዚአብሔር ረዳኝ በሰዓቱ ያው በጣም ኢንትረስቲንግ ስቶሪ አለ ኮሌጅ አድሚሽን ላይ ተፈጠረ የታፕል ያደረክ ነው ኢንትረስቲንግ አለ የታፕል ያደረክ ያ አፕላይ ያደረኩኝ አይ አፕላይ ቱ MIT ብሪችሞንድ ሮቸስተር ዩኒቨርሲቲ ኦፍ ኦክላሆማ ትሪኒቲ ኮሌጅ ዲድ ዩ ሃቭ አ ሜጀር ኢን ማይንድ ኢንዘስት ትምህርት ኦ ያ ኮምፒውተር ሳይንስ ኦኬ ሲንስ ላይክ ፎርኤቨር ማን በማል አንዳንዴ ዋጅቃለሁ አንዳንዴ ሜዲሲን ገባለሁ ላለው ግን ኮምፒውተር ሳይንስ ነው ይጆ ሜዲሲኑን እንደርብበታለሁ እንጂ ምናምን እንጂ ኮንቨርሰስ ያው ያው በልጅነቴ ነው በ7ኛ 8ኛ ያለው ነው እንዲመስበው እንጂ አሁን አይደለም እንጂ ኦፍ ኮርስ ያስብላል ኢማ አይ ዋዝ ኤክስፔክቲንግ ሞር ወደ ላይክ ታም ሃርድኮር ዱኑ ሳይንሶች አሉ አይደለ ፊዚክስ ኬሚስትሪ ምናምን ያ ዌል ኤሮስፔስ ኢንጂነሪንግ አስቤ ነበር ኢንሳት ሳምቲንግ ላይክ ዳት ያ ኤሮስፔስ ኢንጂነሪንግ አስቤ ያው ዩ ኖ ሰው ያስባል እግዚአብሔር ይፈጽማል አይደለ አሰብኩኝ እግዚአብሔር ኮምፒውተር ሳይንስ ፈጽመው መሰለኝ ኤሮስፔስ ኢንጂነሪንግ አለ ስቲል በሆነ ቦታ አፕላይ እናደርጋለን ግድ የለም ያው ኢንትረስቱ አለ እግዚአብሔር ኢንትረስቱ ለእኔ በቃ ህይወቴ ላይ ኤቭሪቲንግ ፎር ሪዝን ብዬ ማመን ሰው ነኝ እና ኤሮስፔስ ኢንጂነሪንግ ኢንትረስትድ እንደሆነ ያደረገኝ ለምንድን ነው በሰዓቱ በልጅነቴ አንድ በቃ ትልልቅ የአውሮፕላን ካምፓኒዎችን ከፍታለሁ ብዬ ምናምን ምናምን እንዳወራ ኢማጂን ቪዥን እንዳደረግ ያደረገኝ ሪዝኑ ምንድን ነው ሪዝን አለው ልከፍት ይሆን አሜሪካ ውስጥ ብቻ ነው ፋይንድ አውት አፕላይ ያደረክባቸው አሜሪካ ውስጥ ያሉ ካምፓኒዎች ብቻ እንደው አሜሪካ ውስጥ ያሉ ዩኒቨርሲቲዎች ብቻ ናቸው ኦኬ ሌላም ቦታ ትችላላችሁ አይደለ ወይስ እዛ ከተማርክ ለግዴታ አሜሪካ አሜሪካ ብቻ ነው ያው ሌላም ቦታ ትችላለህ ግን አሁን ዩሮፕ ውስጥ ከሆነ you have to be like a member of the EU ምናምን ነገር ስኮላርሺፖቹን ለማግኘት አሜሪካ ሞስትሊ ሰው የሚመርጠው ዴቪስ ስኮላርሺፕ የሚሰጡ ኮሌጆች አብዛኞቹ አሜሪካውያን ናቸው plus it's America. yeah, for many people, not for me. Okay. Yet university get back. Because, and I'll go accept Xavier, waitlisted on you in a Trinity College, already University of Oklahoma, commit to get a better. Accept Argo in a better? Accept Argo in a scholarship of Manvis and a better Kalila and Zarba. I just committed the commit to Arakuniza. Kazabhala. ሚገርም ነገር ምን ላይክ አንዳንዴ በጣም ጨንቆይ ነበር ከያቱ አንተ ኤምታርጎ ኤምአይቲ ምናምን ነው ግን አይ ኤንድድ አፕ ጎይንግ ቱ ዩኒቨርሲቲ ኦፍ ኦክላሆማ በጣም ጨነቀኝ ምናምን ግን ያው ነገር አውደ ሐሳብ ይመጣና አንዳንዴ እግዚአብሔር ፈቃድ የሚለውን ነገር እግዚአብሔር ፈቃድ ነው በህይወቴ ያፕን የሚያደርገው የሚለውን ነገር እና ስለ እግዚአብሔር ስታስብ ፒስ አለውና ያ ነገር ሲመጣ በጣም ፒስ ተሰማኝ እግዚአብሔር ፈቃድ ነው በህይወቴ የሚሆነው ብዬ ኑሮ የመኖር ጀመርኩኝ ላይክ በጣም በደስታ ለፈተና የማጣን ጀመርኩኝ ምናምን ግስ ዋት ሃፕንድ አንድ ቀን አይዋለው ሪፍሬሽ አደርጋለሁ ትሪኒቲ ኮሌጅ with least one formal moriche nebere you know like I'm still interested in milon I just didn't send LOCI you lose a letter of continued interest you do that when you get waitlisted then I did not do that but I just applied I just submitted the form then I well the wait is over you got in tawalk ah ያ እግዚአብሔር በሰዓቱ በጣም የሚገርም ነገር ዌይትሊስት ከተደረጋችሁ አለ ኮሌጅ ካውንስለራችን the chances of you getting off the waitlist is very ትዝ ይለኛል ጽሑፉ ዶክመንት ልኮልን ነበር very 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 low አንድ አራት very ነው የጨመረው almost gave up but guess what ዌይትሊስት ላይ መግባት ማለት ነው guess what መጀመሪያ አክሴፕት ትደረጋለህ ወይ ዌይትሊስት ከገባህ
difficult. Whitelist ko ba get off lemon betam kebano lemon to get off the whitelist. Yo, Xavier, I challenge bemilo arele. Misaraw. Kuru lemon sifalik. That's what happened malat na. Na tazileñan no gabbaw biyel selekelet congrats sir yale lelawun malalef. Afare yone ninja. Ya ulu tsfira. Ya, na gwadenya yrasu simu matras la sifalik ichilal lebcha lelañaw Korean gwadenya Josh ibalal. You see menam bilo and then ቃላቶችን ተናግሮ ሰደበው ካውንስለሩን ማለት ምን ማለት ነው እናም ብሎ ያው ኤፎርድ ምናም ተጠቅሞ ኤፍኤም ምናም እንጂ አንተ ዝም ብሎ ነው አይሳካል ምናም ያለው ነው የድል ጉዳይ ነው ከስታቲስቲክስ አንጻር ሲያየው ሶ ዩ ኢትስ ላይክ ኤግዛክትሊ ላይክ ኢትስ ሜክስ ሴንስ ኮ ፎር ሂም ኢትስ ላይክ አክዛቪየር ካሎኔ በሰው ወሬ ሆነ በቃ እንደ ለፍጥረታዊ ሰው ላክ ነው የምትለው እንዳልኩ ለኔ ግን ላክ ሚሊዮን ቃል አልወደውም እና ኢትስ ጀስት ጋድ ቢ ኢን ማስበውና when god wants you to succeed you will succeed alle no matter what gabtual arel no matter what na ndom usually beka saw ayhonem balebet no xavier migelleto mekdatu kibrun meglet selamifelleg bezza ust yeno mamnew na aychalem betabalebet xavier kibrun igeltal be selamamen ya no apen yarego xavier reddain trinity metaw in for good ya ne allode min yal tqo yalle trinity arat amet okay selezi min computer science sentem mart flet aun aun አራት አመት ነው ቆየሽ ሁለት አመት ጨርሼ ነው የመጣሁት ነው ፎር ይር ጨርሼ ነው አውዝ ኢት አሜዚንግ ለሪዝን ነው ዩ ኖ ዘርኩት አገኘውኛ ፎር ዘ ፈርስት ሰመስተር አይ ዋዝ ዲፕረስድ ኤንድ ሱሳይዳል ነበርኩኝ በብዙ ነገር ዲፕረሽን ውስጥ ገብቼ ሱሳይዳል ቪዲዮ ሰርቼበታለሁ በዚህ ጉዳይ ዋት ሃፕንድ ያ ሶ ላይክ ዩ ኖ ኢትስ ጀስት አንዳንዴ ከአለም መልስን ስትፈልግ መልስ የላትም አለም አይ ዋዝ ጀስት ላይክ ኤክስፔክቴሽን አንዳንዴ ራስን ኤክስፔክት ማድረግ ሁኔታን ኤክስፔክት ማድረግ ሎጂክን ኤክስፔክት ማድረግ ይወዳል ብቸኛ ኤክስፔክት አድርገህ የማታፍርበት ሁሌ ሰላም ታገኝበት እግዚአብሔር ብቻ ነው እና ያንን ሚሳረኩኝ although I was a church kid ምናምን I think መማሩ ጠቅሞኛል ግን ወደ ላይፍ አፕሊካብል መሆን ሲፈልግ ነው መሰለኝ እግዚአብሔር እዛ ነገር ውስጥ እንደሆነ የፈቀደው ቢየ ነው ማምነው እና አፕሊካብል ሆነ ያ ወራት ነገር ህይወት ዘርቶ ዛሬ ያለውን ኢብሳ ክሬት አድርጓልና depression us gabawin bila rejim gize la 6 torat menamen aw suicidal there was like attempt to land a berry na yaw xavier bedemu shefnoñ wede huletenya semester la gebche I met this professor my data structures and algorithm class so as he's like he's a christian he's a pastor so we started like reading the bible sela beka like you know yesusin taqwalleh gin like ለራስን እንደገና እንዳዲስ ሪዲፋይን ማድረግ በላይፍ ነው የሚመጣው ብዬ ነው ማምነውና ያ ለራስ ይመጣ ማለት ነው ገብቷል አይደለ ከነበርኩበት ሁኔታ ዓለም ላይ መልስ እንዴት ነው ከዲፕሬሽን የምወጣው እንዴት ነው ከሱሳይድ የምወጣው እንዴት ነው you know ቤተሰቡ በቃ ግራ ገባኝ እንቅልፍን እንደ ለሆነ ሰው ስነግር ነበር ተናንትና እንቅልፍን እንደ escaping mechanism ነበር መጠቀመው ማለት ነው ከዚህ ዓለም ላይ ለመጥፋት ጧት ስነሳ ወደ ሲኦል መነሳ ነበር ይመስለኝ ሊትራሊ ተስፋ የለ ምን የለ በቃ ምንም ኮፕን ሳይያርግ ባይ ዘወይ ካጋንንት ሊትራሊ ካጋንንት መሆኑን መጣቀው ምንም ነገር ሃፕን ሳይያርግ just ጭንቀት በጭንቀት ቦታ ይመስላል ተስፋ እንዲ ቦታው ያለበት ኢምፓክት ሎጂካሊ ደሞ ስታወራው ምንድነው ኔጌቲቭ ቶት ነው ማለት ነው በሰዓቱ ያወራው ምንድነው ኔጌቲቭ ቶት አንዱ ኔጌቲቭ ሰይጣን እኮ ብቻኛ መስራው ሐሳብ ነው የሚሰጠ you will play with it yourself and you will you know ትብታብ ውስጥ ምትገባው ራስን በራስ ራስነና ያነ ኔጌቲቭ ቶት አንዱ ኔጌቲቭ ቶት ሉፕሆል ውስጥ ገባል ነው ኔጌቲቭ ቶት አንዱ ኔጌቲቭ ቶት ይወለደ በቃ ሊትራሊ አንዴ ተዘለኛል ኮምፒውተር ላብ ውስጥ ገብቼ ምንም ኮ ተስፋ የለኝም በዚህ ቤት በዚህ ቤት ዝግ ሊትራሊ አሁን ነው መኖር ብትጎምና በያልኩ በግስ ያለ በቃ ማለት አንዲ ሳውራው በጣም ቀላል አርጊው ነው ሮት ግን it was a very ጓደኞች አልነበሩ አሜሪካ ስትገባ ከሰው ራስን አይዞሌት አርጌ ነበር ነው ማለት ገብቷል አይደል ጓደኛ ራሱ ቢኖረኝ ለዚህ ነገር ሶልቭ የሚያደርግልኝ ጓደኛ አልነበረኝምና እንዳልኩ መጨረሻ ላይ ባይብል ስተዲውን ጀመርኩኝ ለሰው ሼር ማድረግ ጀመርኩኝ ምናምን ያ የቀለለ ይመጣ ባይብል ስተዲውን ጀመርኩኝ በጣም ምን ሳለ ደስ ይለኛል በቃ ባይብል ስተዲውን ጆይ ማድረግ ያ ደስታ ይውቴ ላይ ያመጣ ቀስ በቀስ ወደ ቦስተን መሄድ ጀመርኩኝ that's like the turning point of my life in America ማለት ነው that's a good thing about and religion አሚያምንም ማያም so like one no አሁን እዛ ቦታ ስትሄድ አንተ አሜሪካ ስትገባ you know like going a friendship ሚለው ነገር የነበሩ ሰዎች separated and it's a new environment for you እና እንደዚህ አይነት ነገሮች ያጋጥሙን ይችላሉ በጣም ብዙ ሰዎች ከኛ የምናቃቸው ሰዎች ከዚህ ሀገር ወደ ውጪ ሲሄዱ ብቻቸውን ሰፓሬት ሲሆኑ ሰዓት ላይ እንደዚህ አይነት ሐሳቦች ምናምን ይመጣሉና
if you're a Christian or in the church ochu ga mna mehed michil kona and betam qallal no teneste mehed no yeah exactly community um demo betam accepting no no I think that helps you a lot professorachum I think Peter Yun ibaral at Jama University yemata bayzo yisaral sirawchen Ethiopia ta yemalesal unet kaza befit yenebru Ethiopiawian Trinity College tamarich betachu dras metwal Ethiopia metwal wow እና ምልል ነው አንዳንዴ ነገሮች ዩቲላይ አፕን የሚያርጉ ከጌታ ሲሆን ለመውረድ አይከብደም ወረድም አለለው እሱ just like በሰውኛ ቋንቋ ለንገረብዬ እንጂ ወርደ ለማገልገል እንደ ክርስቶስ ከላይ ከክብሩ ምናምን ወርዶ like you know like ስጋ ለብሶ መጣ ምናምን ወረደ አይደለም እንለው like ራሱን ባዶ አደረገ አይደለም ይለው ቀደም ስቶሪ ላይ አድርገው ነበር ለኛ ብሎ ራሱን ባዶ አደረገ like ፍቅር ነው like የፍቅር ጥግና I think ፍቅር ከሌለ ያንንም አርቀችልም ፍቅር ከሌለ ደሞ ከኢየሱስ አይደለም ከዓለም ነህ ብዬ ነው ማምነው ነው ለብቷል አይደለ መውረድ የሚመጣው ዝቅ ብሎ ማገልገል የሚመጣው ኤቭሪ ላይክ ጋላክሲን እንዲ አርጎ ክሬት ያደረገ አምላክ አንተን ለማዳን ክብሩን ኤቭሪቲንግ ጥሎ አንተ መስሎ መጥቶ ስትሰድበው ስትተፋበት ዝም የሚል ከሆነ come on bro who are you to boast about your achievements it's literally nothing that's why I say like ምንም ባወራኔ አሁን ለእግዚአብሔር ክብር እንዲሆን እንጂ እኔ ሰራሁት እንድትሉኝ አይደለም አሁን ገብቷል አይደለ በኋላም ኮሜንት ላይ genius እንድትሉኝ ሳይሆን እግዚአብሔር እንድታከብር ኢየሱስ እንዲከብር ነው ላይ ፍላጎት ይገብቷል አይደል because I feel it that's how God changed me በቃ አለቀ አይደለ እግዚአብሔር everything ሲያርገ የነበረው በኔ አቅም ሳይሆን በራሱ ክብር በራሱ ለራሱ አላማ ነው everything ሲያርገ የነበረውና እኔም እንዲከብር የሚፈልገው ኢየሱስን ማያ ከሆነ like just ኢየሱስ like ያድናል really የሚለውን በህይወት አይቼዋለሁ ኢየሱስ ዓለም ማስጠጣውን ደስታ ዓለም ማስጠጣውን ሰላም ዓለም ማስጠጣውን ጆይ ይስጣል የሚለውን በህይወቴ ሊትራሊ አይቼዋለሁና ያ ነው እኔም ላይ ህይወቴም ላይ ገብቶ ላይክ ጠንካራ ለመስለ ይችላልው ግን ያው ኃይል በድካም ይገለጣል እንዳለው እግዚአብሔር ጳውሎስ እንዳለው ለኔም እግዚአብሔር ኃይል በድካም ይተገልጦ እሱ እንዲከብር ስለሆነ ፍላጎቱ ይሄ ሆናል ታስታውሳለ መጀመሪያ ላይክ ዲፕረስ መሆን የጀመርክባቸው ሞመንቶችን አዎ so ምን ነበር ሩቲን ምን ነበር ሜላን ማይክሮሶፍት ገብቶ ይለ ኢየሱስ ባክ ኢንስፓይሬሽን በያል ነበር ቢኬም ላይክ በቃ እኔም ሳውን አሜሪካ ሲሄድ ፈርስት ኢየር ኢንተርንሺፕ ማይክሮሶፍት አገኛለሁ ኦኬ ኤክስፔክቴሽን ነው አይደል ኤክስፔክቴሽን ዩ ኖ ኦኬ ሶ ያ ሃፕን አረገ ኤክስፔክቴሽን ይሄ ነበር ኤክስፔክቴሽን ያልኩ ለዛ ነው አይደለም ማይክሮሶፍት አፕላይ ማድረግ ለመጀመር አይ ዲድንት ሃቭ አ ፕሮፐር ሬዙሜ ምንም ሊንክድኢን አልነበረኝም በቃ ተስፋ ኦቨርዌልምድ ኦቨርዌልምድ ነው ከየት ልጀምር ማይደረስ መሰለኝ በቃ ተራራው ነብኝ በቃ ስለ ማይ በቃ ያ ነውና ያ አንዳንድ ሳብጀክቶችም ነበሩ በጣም ያስጠሉኝ ለማራቸው ሞድቅ መስሎኝ ኮደኩኝ ደሞ ኢነፍ ክሬዲት አላገኘም ገና ከመግባቴ ደሞ አካዳሚክ ፕሮቤሽን ውስጥ ለገባ ነው ወይና አስዋላ ሉ ቶቶል ከዛ በኋላ እንደዚህ ሆኛ ከዛ ኢትዮጵያ ጋር ሄዳለሁ ስኮላርሺፕን ላጣለሁ ስኮላርሺፕን አጣለሁ ከዛ ኢትዮጵያ ሄዳለሁ ከዛ ውርደት በውርደት ሆናለሁ አባቴ ያሳፍረዋለሁ ዲፖርት ተደረጋ ኤግዛክትሊ ላንዳመት ደሞ ላንዳመት ብሬክ ይሰጡሃል ላንዳመት ተከትብርቴቱ ተወጣለህ እንደዚህ አይነት ሲቹዌሽን ውስጥ ከገባ ገብቷል አይደለ ውጤት ምናምን አካዳሚክ ፕሮቤሽን ካንድ ሁለት ሴሚስተር ከባድ ነው እሱ እሱን በደንብ ኤክስፕሌን አድርጋለሁ ዩቲዩብ ቪዲዮ ላይ ገብታችሁ ማየት ትችላላችሁ from depression and suicidal thoughts to liking America and Milton ገራችሁ ዩቲዩብ ቻናል ላይ ኢብሳ ጣሰው የሚል ዩቲዩብ ቻናል ላይ ገብታችሁ from depression and suicidal thoughts to liking America and Milton topic እሱ በእንግሊሽ ነው የሰራሁት actually በሰዓቱ I don't even know why I did that ግን I think Xavier which is the same as well goes to know ለዛ ነው probably the same አንድ አይነት ስሜት የሚኖራቸው እንዳንተ ላይ ሄዱ ኢንተርናሽናል ነው የሚሄዱ ሰው ቪዲዮ ከሰራ በኋላ ስንት ሰው ነው ሪቻርድ ያደርገው ዲጋ same like same which አብረን ዩኒቨርሲቲ እንደቸው ነው just same there I think there has to be someone to say like I've been through this for others to reveal true. What they're going through yeah you know oh that's not and now I think yeah no encourage ያደርገኝ እኔ ማንንም ሳልሰማ በነበረኝ I think I was confident in the change that I saw in my life and I was confident in Jesus so I did that and I don't care on ቀደም ፕላጃሪዝም ምናምን ስላችሁ ምንም because ይሄ ላይ ከኔ የሆነ ነገር ስላለ ማለት I don't care mistake ነው የኔ ድካም ነው አይ ራፕንት ሁላችንም አርገ ነው አው ላይክ ምንም እንትን አይደለም ለፈልገው ነገር እኔ ሰው ነኝ ያው እግዚአብሔር ግን በድካሜ ተገልጦ ክብሩን አሳየ የሚለው ነገር ማሰብ ብቻ ስለምፈልግ ማለት ነውና ያ ሆኖ አለ አይደለም ያ ናይስ ሌሎች ሰዎች ምንድነው የሚያደርጉት አሁን ፕሮባብሊ አንተ ያንን ኤክስፒሪየንስ ካሳለፍክ በኋላ ፕሮባብሊ ሪች አውት ያደረጉ ሰዎች አሉ ምናምን ከነሱ የምትሰማው ነገር እነሱስ ምንድነው ያደረጉት አሁን ሁሉም ሰው
religiously on aichilum or yanin outlet la yagegna aichilum yeah some people have different religion or different kind of beliefs so lelochu sawoch mindin yaderagut yenegeru share yaragu neger alla aw mindinno outletacho andiana neger solution kalella endalku ane agatami egzaber ertoy nore outletu gotto alla arale አንድ ዶክተር መስከረም ክፈቶ የምትባል የምታወራው ነገር አላት ስለ ሴክስ ቸርች ውስጥ ማናስተምር ከሆነ ዓለምናት የምታስተምረው ልጆቻችንን ብላ የምትለው ነገር አለና እንደዚህ አይነት በቸርች በኮሚኒቲ በስፒሪቹዋል ኮሚኒቲ ማትታቀፍ ከሆነ ዓለምናት የምታቅፍ ከብቷል አይደል አውትሌት መጠጥ ይሆናል አውትሌት አሺሽ ይሆናል አውትሌት ሌላ ነገር ነው የሚሆነው ዳስ ዋይ አሜሪካ ተኪዶ ወይ አለሌ የክርስቶስ ሆናለ ወይ አለሌ የዓለም ትሆናለ የሚባለው ለዛ ነው ገብቷል አይደለ በቃ ሊትራሊ ሙላቱንም ታያለ ጉለቱንም ታያለ ወይ ጨለማ ዓለም ነው የምትሆነው እየጠጣ ምን ይያልክ እየጨፈርክ ደስታ ይመስላል you never get satisfied with that or you will get satisfied forever በኢየሱስ ውስጥ ሆነ የሚለውን ያ ነውና so there are two outlets ማለት ወይ የዓለም አውትሌት solution መቼም solution ማታገኝበት እድሜ ልክን ይዳከርክ መጨረሻ ላይ ኪሳራ ሆነ የምትቀርበት አለ ወይ ደግሞ ከርካታ ከርካታ መትጀምር በሲቹዌሽን አለ ማለት ነው እና በኢየሱስ በየማም ነውና አይ ቲንክ ምርጫው ግልጽ ነው ሄዱ መምረጥ እንዳለበ ያስ ባለው ላይክ ዩ ኖ ጀስት ላይክ ሃቭ ሳምቲንግ ዳት ዩ ቢሊቭ ኢን ዳት ዩ ቲንክ ዊል ጊቭ ዩ ፒስ ከባን ነው ኢንተርናሽናል ስቱደንቶች ነው ገብቷል አይደል እኔ አሁን ባለፈው ቪዲዮ ለሰራበት የነበረው ነገር አንደኛው ውጪ መውጣት ስኬት የሚመስላችሁ ፕሊስ ላይክ know what you're doing ነው ያልኩትና know what you're doing ብዬ ቪዲዮ ሰርች ሰውሉ ሰደበኛው አልገባቸውም እኔ ምንም አልመሰለኝም ምናልባት ቪዲዮን አይታችሁም ሊሆን ይችላል እናንተና ለነበር ቪዲዮ ስታ ቦስተን አክቹሊ የኤምአይቲ የሆነ ኮንፈረንስ ነበርና እዛ ሄጄ እዛ የርኩኝ ነበር መንገድ ላይ ነው እንደቀረስኩት ቦስተን ቪዲዮንና ከኢትዮጵያ መጣ ስኬት አይደለም ብዬ ብዙ ሰዎች በቃ እዛ ሄደው ከዚህ ቤታቸው ውስጥ እዛ ሄደው በቃ ምንም ኪሳራ ምናምን ሲሆን ሲያዩ like you don't want to be that honest ለምናገር እዚህ ላይ አሪፍ ነገር ጀምረ ብዙ ሰዎች አሉ ስማርት የሆኑ ሰዎች ብዙ እንደዛ አያምኑ ስለ ገብቷል አይደለ መብራታይ አጥሮን የጠፋው አሱ ማረት ያጨጭው ለሄድ ነውና እና እንደዛ ብሎ ይሳካልኛል ምናም ብሎ አስበው ይሄዱና ምንም ሰክሲድ ሳያረጉ መመለስ ደሞ አሳፋሪ ስለሆነ እዛ ሆረብል ላይፍ ይከተላሉ ገብቷል ለዛ ነው ሆረብል ላይፉን የሚያኖሩ they keep sending money to make their family feel good ያ ደሞ ኮዚ በትፎ ፐርሰፕሽን እየፈጠረኩ ነው አይደለ ነው ሰው ዛ ስትራግል ያደረገ ብር እየላከ እዚህ ያለው ሰው ደግሞ ኦኬ እዛ ሄዶ ሰክሰስፉል ሆኖ ብር እየላከ ነው ለቤተሰቡ እኔም ሊሂድ ይላል እኮ ወራ በጣም አገን ያ ክሊርሊ ዩ ጌት ቤተር ኦፖርቹኒቲስ ስቴት አይደል በጣም ኦብቪየስ እዚህ ያው ሀገር መውጣት ሰክሰስ ባይሆንም ግን ቤተር ፕሮባቢሊቲ ፎር ቤተር ሪሶርስ ኤንድ አልኩ ነው ኢፍ ዩ ኖ ዋት ዩ አር ዱይንግ ዩ ካን ሰክሲድ ኤኒዌር ኤኒዌር ኦኬ I was watching your antenna ka Miss Fantisha ga yenebere thank you segmentun iyayut neberna commentochunum iyanebbu neberna soste arate visa fil kaderege bohala mettachu zi indezi atbelun nidibet mnan emilu commentoch betam bizun yallut I learned experience no probably antenna ezi yalle bitayike the same question na ahun za hida aitaho mnan star in biamno ishalu yali don kemiamnu kono actually buzu hida so ko gatekeeping mi meslalla ahun befit neber gatekeep hedo biayutna ani ndom endezi milutun sewoch gotche bost ala lai dai hulum succeed ayargem malat adellem gen most people that who like especially ethiopians they do not know what they're doing they just ካገር መውጣት ብቻ ነው ሰክሰስ የሚመስላቸው አይ አንደርስታንድ ሲቹዌሽኑ ነው እንደዚህ የሚያስብል ግን አት ሊስት ኖ አባውት ዘ ሲቹዌሽን እዛ ጋር ያለውን በቃ ካልቸሩን ኮሚኒቲ አለ ወይ ገንዘብ የምርሰራ አለ ወይ ዩ ኖ ዋት አይ ሚን የምር ሰክሲድ ድር ክሬዲትስ ለክሬዲት ስኮር ላይክ ዋት አም አይ ዱዊንግ ላይክ ክሬዲት እዛ በብድር ነው ሰው መኪና የሚገዛው እድሜ ልኩን ብድር ውስጥ ታስሮ ትራፕድ ሆኖ ነው ያለው በዛ ሲስተም ፒፕል ሹድ ቢ አዌር ኦፍ ዲስ ፋይናንሻል ኤዱኬሽን ከሌለ አሜሪካ ውስጥ ዩ ዊል ሉዝ ፒሪየድ በቃ ክሬዲት ስኮር ምን ማለት እንደሆነ ያው ነው ማጣቁ ከሆነ አሜሪካ ቢነሳዎችን ቀይር ምን ይያራ ያለው ይታወቅ ያ ላይክ ሊትራሊ አያ ስለዚህ ነገር ግር ካላችሁ ትንሽ አጥኑ ላይክ እስና ዳ ዲፖ ነው ተብናገር just አንዱ ልስት ዩቲዩብ ቪዲዮ ግልጽ ነው የሚያደርግላችሁና at least just ያንን ነው የምለው know what you're doing በቃ just ተመሩ ነው as a spiritual person ደሞ ነው የማወራ በቃ በእግዚአብሔር መመራት ነውና and plus like knowing what you're doing research አድርጉ በዛ ፍቅዱ ሲናገር ማስተዋል ጥንቃቄ ጋርዳል ነው የሚለው You have to be careful about your decisions and your measures. Be in a must-have one. Nice. Yeah. Ahun
ኢትዮጵያ ሆኖ አፕላይ ያደረጉ ያሉ ሰዎች what do you advise them ምን ምን ላይ ነገሮች ፎከስ ማድረግ ያለባቸው yeah yeah or high school ላይ ያሉ ሊሆን ይችላሉ ወደ university ነው ጋር አፕላይ ያደረጉ or university ኖሮ ደግሞ እንደገና ወደ ቀጣይ ወደ ትምህርታቸው ለማስፋት ወደ masters እና ሚሪን ፈልጉ ሰዎች አሉ ነው from your experience ምንድነው ፎከስ ማድረግ ያለባቸው ነገር yeah so አሁን admissions counseling in Camille non profit አለኝ actually for profit ነጀመረ ድርጅቱን ያኔ ከሜላን ጋር ምናምን ሆነን አሁን non profit ሆኖ because በነጻ ብረዳ ይሻላል ብዬ ስላሰብኩኝ በሱ ላይ ስለ ኮሌጅ admission ነው መሰረው ብዙ ሰዎች accept ተደርገው ኢደብሊሲ ገቡም አሉ እናም ብዙ ጊዜ probably እንደውም አሁን ላይ ኢደብሊሲ accept ከሚደረጉት ከግማሽ በላይ ስለ ኢደብሊሲ የሚሰማው በየኔ TikTok page ወይ በYouTube channel በእኛ በመሰራው ነውና ያው impactful ነው ለለፈለ international audience እንጂ ኢትዮጵያዎች አይደል አይ ኢትዮጵያ ነው target audience በአማርኛ ነው ቪዲዮዎች የሚሰራው ጽሁፎቹ ናቸው እንግሊሽ እንጂ በአማርኛ ነው የሚሰራው because you have enough resource like content in english bro you don't just አማርኛ የለም አዎ and more international ሰዎችን target ማድረግ እንፈልግ ከሆነ አይ በፈልግ ነው ኢንፎርሜሽኑ ይደግሞ አይ will do it for like different content I will do it in english for spiritual man and in english ሰራለሁ ግን for this specific thing we already have enough content on the internet scholarship ላይ የሚያወሩ but we don't have contextually ለኢትዮጵያ የሆነ በአማርኛ የሆነ በጣም ትንሽ ነው okay አንተ አጥተህ ነበረው ያንን specifically ለኢትዮጵያውያን የሚሆነው ነገር ነው ያጣሁን ስሰራ ነው ደግሞ ሰክሲድ የምታረገው ያው ወይ አይ ሰክሲድ ነው ስለምን ነገር እግዚአብሔር ይመስገን በደንብ ነው ሰክሲድ ያደረኩት because ብዙ ሰዎች ነው ህይወት ነው የተለወጠው አንዲ ቢየል ነግራል ይችላል ራሳቸው ያሉት ግን በቃ እኔ really በምን ሁኔታ ማለት እኔ በሳላቅ የሆነ አንድ ስኮላርሺፕ አግኝቶ ይደል ያ ካን ዩ ሰማው ላይክ ወይ አይ ሚን ካን ኦንሊ ቢ ጋድ አለው እና እግዚአብሔር ይመስገን ያው በረከት አድርጎ ስለአወጣኝ ግን ያው እግዚአብሔር ይመስገን ነው ብለው ገብተዋል አይደለ ያ ሆነ ሶ ዊ ዲድ ዳት ሰርቪሶች አሉን ዊ ዱ ኤሴ ላስት ሰመር ላይክ ኤሴ ወርክሾፕ ላይቭ ገብቼ ዩቲዩብ ላይ የብዙ ሰዎች ዝም ብሎ ኤሴ አፕሎድ አድርገው ላይቭ ላይ ኤዲት አድርግ ነበር ኤሴያቸውን ምናምን ምንድነው የምታየው ኤሴ ላይ ግራመር ነው አይዲያ ፍሎ ነው ምንድነው የምታየው ነገር ያ it depends on the topic of the essay okay. honestly on usually but I'm common you know so is maro ya why as essay no like why this college so to answer these questions you have to know about the college it's so easy to discern whether the applicant knows about the college or not from the essay that you write so that's yesuno buzu gize menagero malatno mastemro well ka experience shiru marago እና so invite አረጋለሁ ከተለልቅ ኮሌጆች ሰዎችን Harvard I have a lot of friends MIT and Columbia Stanford and I just invite them and yeah Ethiopians everyone is Ethiopian ማማርኛ ምናምን አሉምናዮቹም አሉ አይደለ የዩዲብሲ አሉምናይ we have one video by the way አሉምናዮቹ ሁሉ የዩዲብሲ አሉምናዮች ለዩዲብሲ ተማሪዎች ብለን ኦርጋናይዝ አድርገን ነበር እኔና ጓደኛ አንድ ኢቨንት so on probably with a 10,000 view ምናምን አለው እና በየ ራውንዱ view ይጨምራል so this means application round ላይ ሰው ያያለ ያን video ነው አላችሁና impact yeah wow. so ya no yallowna ya non profit beza non profit betekem silalochu gena ya nya non profit silahonen budget silalelen bizu neger be volunteer no minsaraw so miradan sokalle nya awon ya agencyoch bole mnamen betam abuse yitederege no bizu neger you know visa ullum adellum betam arif miseru allu arif tnant raso arif asrar aichallo like block accounts asgebete birun admissions tagenye bicha biru ilekekal block accounts gebto visa silekek bicha that's good. Perfect that's perfect that's how it should be yeah guess what the others do miss fandisha aito alla video men endaragwat eswal yaw lena neger ndaydersibign inji like litra yaw simun ayta kesecho meslenyem gen yaw ya company men yaregal endezi yadregal lit adellem gen ende mi meslim systemun selamaqaw everything is sara ust almost ligaw yaw selamaqaw lihon emichilaw visa reject endematderreg bezak college yawoku accept yasderreguhna ያው በቀላሉ አክሴፕት ምትደረግበት ገማና ወይስ አላ አክሴፕት ምትደረግበት ከሆነ ደግሞ አሜሪካን ኤምባሲ ዴር ላይክ አንተ ወለ ስንት እና ስንት ስማርት ናቸው ዴይ ኖው ኢት እንዳልኩ ነው ከኢሚግራንት ነበለ ነው የሚጀምሩት ሶ ፕሩፍ ዳት ዩ አር ናት ኢሚግራንት ሶ አንተ ቀላሉ ኮዚስ ታከበ ወዲያው ነው ሪጀክት የሚያደርጉ እዛ አይደለም መቅረት ነው የሚለው ገብቷል አይደለ ሶ ዩ ሃቭ ቱ ቢ ስማርት አባውት ዘ ኮንሰልተንሲስ ዳት ዩ ቹዝ ዘ ኤጀንሲስ ዳት ዩ ቹዝ ቢ ስማርት አባውት it's all about being smart about your decisions honestly and being wise informed mon informed mon so metayek baka ndebeg ala menedat moñ ala mahon ona tamna agar baka abzaño so moñ no bir isatal misaka meslwal ikasral ana ala mawq no moñnet gene biltin no ona agar moñ karasu imaral karasu memarko senteni moñ ne amñoko the whole my life moñ ne bizu neger karasi le tamarkut no land tayike neger mitno so like kazi
ይሆን ያል በጣም በቃ 12 ቴክ ፍላይ ጎበዝ የሆኑ ተማሪዎች ኦር ካምፓስ ጎበዝ የሆኑ ተማሪዎች ተወስቶ እዛ ይሆን ያል ይማራሉ እና ያ ኦፖርቹኒቲ የሚያገኙ ሰዎች እንዳልከው ነው። ለምሳሌ 160 ሰዎች ያልከው ቀደም እንትን ላይ አሁን እየጨመረ መጥቷል ወደ 500 አፕሊኬሽን አሁን ያው ጨምሯል በየቦታው ይጨምራል ቁጥሩም ይቻላል ማለት ነው። ለከ 116 ሰው ነው በጣም ወደ ኢንተርቪው ገብቷል አለክ እና እዛ ስቲል ደሞ አንተ ምታገኘው ኦፖርቹኒቲ ምታገኘው ውጤት ደሞ እዚህ ዴሊቨር ከመደረግልህ ጋር ላይክ ኳሊቲ በጣም ይለያያል። ያ በጣም how about you and knowledge transfer አይነት ነገር ለመጀመር አስባችኋል? እዛም ታገኙትን ስኪል ሴቶች ሜቢ አሁን አንተ እዚህ ጋር እዚህ ስትመጣ ምናልባት ኮምፒውተር ሳይንስ ተማሪ ነው ኦፍ ኮርስ እና እዚህ ፍሬሽ ኮምፒውተር ሳይንስ የሚማሩት ሰዎች ምናምን ያላችሁ ነገሮች ጋር አንተ ከተማርከው ነገር በጣም ይለያያል ነው። ሜቢ ጊቭ देम ላይክ አንድ ወር ትንሽ ኮርሶች ሃርቨርድ ካሉ ሰዎች ኦንላይን የሚሰጡበት መንገዶች ምናምን ግላቴስ ተቀምጠ ማስቦን እየተናገርክ ነው እንዴ? ቢኮዝ ዲስ ሰመር ኢንትሮ ቱ ኮምፒውተር ሳይንስ ኮርስ እያሰብን ነው እኛ። ኦኬ በዚህኛው ክረምት ላይቭ አው ፕሮባብሊ ሶ ብዙ ሰው ቢሳተፍ እውነት ነው ነገር አፕላይ አድርጌ ምናምን ፕሮሰሱ ላስብ ነበር ግን ፕሮባብሊ ላይክ ዩቲዩብ ላይ ላይቭ ባደርገው ኢንትረስትድ የሆነ ያያል ያለ እንደዛ ባደርገው ላይቭ ላይ ገብቼ ጥያቄ ምናምን አድርጌ አሪፍ ኦርጋናይዝድ የሆነ ነገር አድርጌ ብዙ ነገሮችን ሼር ባደርግ ኤክስፒሪየንስም ላይክ እንዴት ኢንተርንሺፕ ምናምን እንዴት እንደሚገኝ ኦል ዘ ዌይ ፍሮም ሄር ቱ ዴር እንደ ኤልሻዳይ ሻዳይን አውርቻታለሁ ብዙ እና ኢንተርቪው አድርጌ ነበር ነው። ሶ ያ ዊዝ ዳት ዲስ ሰመር ጁላይ ላይ ብያስባለሁ ስመለስ አፍተር ፕሊስ ሌት አስ ኖ አድቨርታይዝ እናደርገዋለን። ኦኬ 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 በቃ በደንብ እነግርሃለሁ። ያ አድቨርታይዝ አድርጉት። አይ ሃቭ አናዘር ነን ፕሮፊት ቴክ 01 ሶሳይቲ የሚባል እሱን እዚህ ያለውን የጀመርኩት ኢትዮጵያ እያለሁኝ basically the idea is like to bring all the tech community all over the world ያው አፍሪካ እና ኢትዮጵያ ነው ስፔሲፊካሊ ደግሞ ኖሌጅ ሼር ለማድረግ ፐርፌክት በቃ ስለ እንደዛ አድርጋለሁ። ብዙ ጀላኒ ኔልሰን ታቋለህ? ጀላኒ ኔልሰን ማለት ሃርቫርድ ፕሮፌሰር ነበር ኮምፒውተር ሳይንስ ባለማችን ላይ ፈጣኑ ታይፒስት ቲክቶክ ላይ ቀርቧል። ኦኬ ፕሮፌሰር ጀላኒ ኔልሰን ሂዝ ኢትዮጵያን ነው ፐርሽል ኢትዮጵያን አሜሪካን ሶ ከሱን ጋብዤው ነበር አንዴ ገብቷል አይደለ ኢዲብሊሲ ያለው ማለት ነውና ብዙ ነገር አውርተን ነበር። አዲስ ኮደር የሚባል ፕሮግራም ሰምታታቅ? የሱ ኮደር የሱ ፕሮግራም መስራች ማለት ነውና እንዴት እንደጀመረ the challenge that he went through to even like implement that ከመለዘናው ሚስት ጋር ምናምን ብዙ ነገር ምናምንና ያን የቆየ ነውና ከሱ ጋር ብዙ ተመረ ያለው ከሱም ቪዲዮ ማየት ከፈለጋችሁ እዛ ዩቲዩብ ቻናል ላይ አለ። ያ ሶ ሃርቨርድ ፕሮፌሰር አለ ዌቢናር ነውና ላይቭ ሚሎ ሴክሽን ላይ ታገኙታላችሁ ዩቲዩብ ቻናል ላይ ማለት ነው። ሶ ያኔ አርጌ ነበርና በቴክ 01 ሶሳይቲ ስር ነው ያለው ነው ማለት ያው ፋውንደሩ ነኝ ምናምን። አሁን ቴሌግራም ቻናልም አለን ፎሎወርስ ወደ 4000 ምናምን እንትኖች አሉን ፎሎወርስ አሉን እዛም ላይ የአድሚሽንስ ካውንስሊንግም ቻናል ቴሌግራም ቻናል ነው ወደ 8000 ምናምን አለን። ሶ ከዛ አይ ፕሮባብሊ አረሳውት ብቻ ያው ፖስት እናረጋለን ኦፖርቹኒቲዎች ለፈልገ ነው እንዲያነት አሁን የቴክ ምናምን ከዚህ በፊት ኮዲንግ ካምፕ አዘጋጅቻለሁ። ሰመር ላይ ኮዲንግ ካምፕ ለሃይ ስኩል ተማሪዎች ኮዲንግ ካምፕ አዘጋጅቼ ሰው ኢንቫይት አድርጌ ፕሮግራመር ምናምን እኔ ሞር እንትኑ ፋሲሊቴሽኑ ላይ ፋሲሊቴት ማድረጉ ላይ ነው የተኮርኩት። ፋሲሊቴት አደረግኩኝ ከዛ ሞር ሊድ ማድረጉ ላይ እሱ አስተማረ ምናምን። ያው በሰዓቱ ብዙ ሰው አፕላይ አደረገ። ብዙ አፕላይ ሲያደርገን እኮ አንዳንዴ ቁጥር ሲበዛ እኮ ትደነግጣለን። ምንድን እቺ ነገር ቁጥር ብር ይመጣል። ሶ 200 ብር ሬጅስትሬሽን ፊ አልኳቸው። እንደዛ ይደረጋል ብዙ ቦታ። አንዳንዴ በነፃ ስታደርገው ሰው እንዳይቀልበት በቃ የሆነ ጊዜ ስላለው ትርፍ ሰዓት ስላለው ኦር ቢካዝ የሆነ ወሬ ስለሰማ ለምሳሌ ሶፍትዌር ብር ያስገኛል የሚለውን ነገር ብቻ ሰምቶ ላጥ ብሎ ይመጣ ሰው አለ ነው ግራቀኛይቱ ነው አንዱ ደስት ቪዲዮ አይና ሰልችቶት ይደማ ያንን ለማስቆም አንዳንድ ሰው ዝም ብሎ ያ ያረጋሉ። ግን እነሱ ለምናገር ማለት ነው ትንሽ ብር ያስከፍላሉ። ከፈለገ ከፈለጋይ ላይክ ሚጠቅመው where the focus is the energy flows you guys በደንብ ነው መከታተላችሁ የነመውን አልጨረስኩትም ያዩት ነበር so impressive like magnificent guys በጣም ስለህ ብዙ እንዲ ነው ገብቷል ነገር ሲገባ ህይወት ሲገባ ምንም ነው ማይበስል ከራስ እንዳን ወደ ነገሮች ስትረዳ ለሌላው ለማገልገል እንትናተለም ለልፈልገ ነው ገብቷል አይደል ሄስተንት አትሆነ so ያ ነው basically ያለው ነገር በቃ ያኔ ኮዲንግ ካምፑን አዘጋጀው so ወደ 400 ምናምን ተማሪ አፕላይ አደረገ ብዙ ነው ያ አድቨርታይዝ ቲክቶክ ያ blessing over blessing ነው ያኔ ወጥ እግዚአብሔር ይመስገን so 400 ምናምን ሰው አፕላይ አደረገ ከዛ ውስጥ
33 ሰሌክት አረኩ 50 ወደ 53 ዝም ቢያክሴፕት አረኩ 33 ሰሌክት አረኩ እንደተ መናገር 30 ነው 100 ብር ከፈሉ አልኩኝ ሁሉም ከፈሉ ሶ ወደ 6000 ብር አይደለ 2000 ብር ለፕሮግራሙ ሰጠሁት ለዴቨሎፐሩ ለሚያሰለጥ ነው 4000 ብሩን ወሰርኩም እንዳረኩበት ዘይለኛ ከዛ ያው ስለ ያው ነን ፕሮፊት ነው ጀነራሊ ግን እንትኑ ካምፓኒስ እዚህ ስትመጣ አስተመጣ ነው ታረገው ወይስ ኢአይ ያኔ እዚ ጀምረው በሳቱ አርሜኒያ ይርኩኝ ነበርና እዚ ሚለኝ እንደውም ኤርፖርት ላይ አዲዮስ ለወጣ ጥለው አረላ ኤርፖርት ላይ ሰርቲፊኬት ዲዛይን ታርክ እዚ ለኛ ለሁሉም ሰርቲፊኬት ለከን ሰተን ነበር ምናምን ዲዛይን ታርክ እዚ ለኛ ኤርፖርት ላይ ሆቴል ውስጥ ቁጭ ብዬ ማለት ነው ላይክ ለኮቪድ እንትን ነበር አርሜኒያ እንደደረስኩኝ ወደ ካምፓስ ከመሄዳችን በፊት ኳራንቲን ነበር ኳራንቲኑ ላይ ገብቼ ደሞ we not only had የቴክ ምናምን ኮዲንግ ካምፕ but we also had a college application workshop. I led that. I invited MIT tamari gwadenya neberechna by the way besa bekul no ye jelani connection am yemetta addis koder tamari sina neberech talk to jelani interview arakut malno na connections are like your connection your network is your network though. So that's basically it. Nice. That was basically what happened. I did that and the workshop put off at there. Kaza bhala enten aregen mindinno bizu tamari ya alumna yallun enten lemalet sayhon barasacho tiret no bizu negerke college application kenya semtown upain yallu allu betam bizu ninja andande ene endalku no kezaber no melo inji ene min marakut neger yellemna barasacho tiret manamen upain negebu lijoch alluna inspirational mohoni betam no des miñeñ isu bicha mesale yanne 30 sow adelle yesebsebno እነሱ ፕሮግራሙ ከተፈጠረ በኋላ ኮኔክትድ ሆኑ ፋሚሊ ሆኖ የራሳቸውን ክሬት አድርጉ ካምፓኒ ናይስ የምሬ ነው ቴክኖ ኤልፒስ የሚባል ማለት ነው ክሬት አድርገው ኮዲንግ ካምፕ አዘጋጁ ጀላኒን ኢንቫይት አደረጉት ላይቭስ ዋው አወዝ ነፍስም አልቀረልኝ ማለት ነውና አወዝ ሶ ሃፒ እና ስቲል ኮኔክትድ ነው ስቲል አድቫይዝ አደርጋቸዋለሁ ስቲል ሜንተር አደርጋቸው ልጆች ናቸው ባይዘው እነሱ ልጆች ሪች አውት ያደርጋሉ በብዙ ነገር ይጠይቁኛል ምናምንና እንዳልኩ ነው በጣም ነው ደስ የሚለኝ እግዚአብሔር በረከት ነው ማለት በቃ እኔ ገብቷል አይደለ አንዳንዴ በቃ ነገሮች አሁን ለእናንተ ሳሏለሁ እንዳዲስ ሪፍሌክት ያረኩ ይገርመኛል ታውራ ራስ ለራስ አይ ሪሊ ላሎ ማለት በቃ አሁን ላይ ድረስ ሲሳየው በቃ አንዳንዴ ሞመንቱ ላይ ምንም ነው ይመስል ስታልፈውና እግዚአብሔር ብዙ ነገር ውስጥ አሳልፈው ስታየው ለካ ስክሪፕተር ነው ያ ማለት ሱ ሌላ ኮንሰፕት ነው ግን ላይክ ያው ፈቃደ ለእግዚአብሔር እኔ ማምን በምናምን አለው ላይፍ ስክሪፕትድ ሚለውን ኮንሰፕት እንዴት ነው ማስተርቀው ነው ለእግዚአብሔር ፈቃደን ስትሰጥ እግዚአብሔር እኮ ቀናተኛ አምላክ ነው እስራኤላውያን ዘንድ እኮ ያንን ሁሉ ታምራት ሲያደርግ የነበረው እንዲያቁት ነው እንጂ በኢንተርቴን እንዲያደርጉ አይደለም በሚራክሉ ምናምን አሁን እንደምናየው ነቢያት በሱ እንደዛ አይደለም the whole point of it is not that ገብቷል አይደለ እኔ ችግር የለብኝም ባክ አመ ጴንጤነኝ ላይክ ሊትራሊ ሶ ምንም በሉ ላይክ ላይክ ምንም ማንንም ዘረኛ ሊለኛ አይችልም አይ ካን ክሪቲሳይዝ አረጋለሁ ፌስቡክ ላይ በጣም ጽፋሉ በዚህ ጉዳይና ሚራክል እንትን ለማለት አይደለም ለኢንተርቴን ለማድረግ ሳይሆን እግዚአብሔርን ለማክበር ነው የመጣው ህይወትም ላይ ሚራክል አፕር የሚያደርገው ግን አንተ በዛ ሚራክል ተጠቅመ እግዚአብሔርን አክኖሎጅ ማድረግ ስትችል ብቻ ነው ሚራክል ራስ ኦፕን የሚያደርገው once you allow that your life will be miraculous you know nagaroch happen marag yemeralu na that's basically what happened benem yot biye nemam no na egzavier demo miraculous yona amlak no yote lay kessu ndohone kessu bicha no bile inditamen adirgo no yote lay bizu nagaroch nem yisaraw na ya no thank you yeah just mit asabun silakafelken yeah I hope Ibsa Tassew mi lon youtube channel demo kezi wala bizu sew bicho yin yaregalu bile sewale yeah well thank you very much thank you too but I'm amazing ganachu nantem I don't even know I will order 15 deka run no yeseli sin sat ne order 2 hours and 6 minutes 7 minutes on all it was really nice like interesting on a journey in a better life betam so which it's going to be a masterpiece ለብዙ ሰዎች ይማሩ በታል በያስባሉ ገብቷል አላ ማማሪ ፈልክሶ ማማሪ ፈልክሶ ማማሪ ፈልክሶ ኮሜንት ያረጋ ይኖራል ገብቷል አይደለ this is real life ማማስክ ነገር ሳይሮ ኮሜንት አድርጊ እኔ ማረጋ እነት ስለሆነ እኮ ነው ምስቀው ያው እን አንኮምፎርታብል ትሩዝ ልክ ከላስት ዊክ ኮሜንት እናስመረጠውና ጊፍት ይስጥልን how are we going to do that yeah oh no like episode ክፈቶ ሲጂ ስታንደምሊ ፒክ ያርክ አምብቦ የተመቸውን ኮሜንት ይንገረን okay sure